በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን የአንዲት ቅድስት ቤተ ክርስቲያን ልጆች የሆን እኛ የክርስቶስ ወገኖች ሰዎች ነገርን ከማብዛት በማሳነስ ነገርን ከማስረዘምን በማሳጠር ክቡርና ልዑል ትሩፋቱ ፍጹም ገድሉም ብዙ የሆነ ምስራቃዊ የክብር ኮከብ አርያማዊ የጽድቅ ፀሐይ የኦርቶዶክሳዊ ሃይማኖት አምድ የመንፈሳዊ ምግባር ማደሪያ የሆነ የአባታችን የሐራ ድንግልን ገድሉንና ትሩፋቱን የጽድቁንም ሥራ እንጽፍ ዘንድ ሕይወትን ሰጪ በሚሆን በባይታዊ አድሮ በሚኖር ገዳማዊውን በሚጎበኝ የዓለማዊንም ሰው በደል በመለኮታዊ ሥልጣኑ በሚያስተሰርይ በአምላክ ፍቃድ ለመጀመር ተግተን ተመኘ። ቀዋሚ በሆነ እግረ ርደቱ ይጎብኘን። ትንሽ ነገር ከመጀመር ወደ ከፍተኛ ፍጻሜ ያድርሰን። ለሁላችንም የጥምቀት ልጆች ከወሪታዊ ከሙሴና ከወንጌላዊ ከዮሐንስ ጋር አሸናፊ እግዚአብሔርን በቀናች ሃይማኖትና በመልካም ምግባር ካገለገሉ ከጻድቃንና ከሰማዕታት ከደናግልና ከመነኮሳትም ጋር ሰማያዊ የነፍስ ደስታ እድልን ያድለን። ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። አስቀድመን በመጽሐፋችን የጠራነው የዚህ ጻድቅ አባቱና እናቱ በላጉና ምድር ይኖሩ ነበር። እርሷም ከደራ ምድር አንድ ክፍል ናት። አባቱም ዮሐንስ የሚባል የሬማ ቄስ ነበር። እናቱም ወለተ ጊዮርጊስ ትባል ነበር። ሁለቱም በዘመድ ከከበሩ ቤተሰቦች ነበሩ። እነርሱም ጻድቃንና ደጋግ እግዚአብሔርን የሚፈሩ ከክፋት ሥራም ሁሉ የራቁ ነበሩ። በበጎ ምግባርም ሁሉ የጸኑ ነበሩ። ሦስት ወንዶች ልጆችንና ሦስት ሴቶች ልጆች ነበሯቸው። ከእነርሱም አንዱ የዓለም መብራት የኢትዮጵያ ብርሃን ሐራ ድንግል ነበር። ይህንም ገድለኛ ልጃቸውን ከመውለዳቸው አስቀድሞ ገንዘባቸውን ለድሆችና ለጦማዳሪዎች፣ ለባልቴቶችና ለሙት ልጆች፣ ለካህናትና ለምእመናን፣ ለሕዝበ ክርስቲያንም ሁሉ ይሰጡ ነበር። ይህንም የሚያደርጉ የነበር ስጡ ይሰጣቸዋል፣ ዳግመኛም ያለው ለሌለው ይስጥ የሚለውን የወንጌል ቃልና በሌላ መጽሐፍም ካለ ስጥ፣ ከሌለ ሕዘን የሚለውን ቃል አስበው ነው። በዚህም ነገር ላይ እንዲህ እያሉ ይጸልዩ ነበር። አንተን ደስ የሚያሰኝ ፍቃድንም ሁሉ የሚያደርግ በደግነቱም ለፍጥረት ሁሉ የሚጠቅም ሰለሞን ብልህ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ያሳዝናል ብሎ እንደተናገረ የእኛንም ልብ ደስ የሚያሰኝ ጠቃሚ ልጅ ስጠን። ጸሎትም እንደሚጠቅም ከቅዱሳት መጻሕፍት ምሳሌ አግኝተው ይህን ሁሉ ጸሎት ጸለዩ። ሐና በአንደኛ መጽሐፈ ነገሥት ለሚጸልይ የጸሎቱን መልስ ይሰጠዋል፣ የጻድቁንም ዕድሜ ያረዝማል ብላለች። ዳዊትም በ36ኛው መዝሙር መንገድን ለእግዚአብሔር ግለጥ፣ በእርሱ ታመን፣ እርሱም ያደርግልሃል ብሏል። ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል ለምኑ ይሰጣቸዋል፣ እሹ ታገኙማላችሁ፣ ደጅ አንኳኩ ይከፈትላችሁማል፣ የለመነ ሁሉ ይቀበላልና የፈለገም ያገኛልና ደጅ ላንኳኳም ይከፈትለታልና ብሏል። ከዚህም በኋላ እግዚአብሔር ጸሎታቸውን ልመናቸውንና ምልጃቸውን እንደ ጣፋጭ ዕጣንና እንደ ንጹሕ መሥዋዕት በተቀበላቸው ጊዜ በዚያች ዕለት በጋብቻ ሥርዓት ተገናኙ። ሁለቱም በንጽህና ሀብል የታሰሩ ነበሩና ዝሙትን ኃጢአትንም አያውቁም ነበር። ነገር ግን ወንድ ሁሉ በሚስቱ ጸንቶ ይኑር፣ ሚስትም በባሏ ጸንታ ትኑር በሚለው የመጽሐፍ ሥርዓት እርስ በርሳቸው ይጠባበቁ ነበር። በዚያች በተገናኙባት ዕለትም ወለተ ጊዮርጊስ መልካም ሥራው እንደ ፀሐይ አወጣጥ የሚያበራ ሐራ ድንግልን ጸነሰችው። ከጸነሰችውም በኋላ በ9 ወር ከ5 ቀን በንጉሥ አጽናፍ ሰገድ ዘመን ወለደችው። እርሱንም በወለደች ጊዜ እጅግ ደስ አላት። አባቱና ዘመዶቹም እጅግ ደስ አላቸው፣ ሐሴትንም አደረጉ። ኃጥአንን ከእግዚአብሔር ዘንድ በጸሎቱ የሚያስተምራቸው ወላጆችንም በምእመናን ሁሉ አፍ የሚያስመሰግናቸው የተባረከ ልጅ ተወልዶላቸዋልና ዳዊት በ111ኛው መዝሙሩ የጻድቃን ልጆች ይባረካሉ፣ ክብርና ባለጠግነትም በቤቱ ውስጥ ነው፣ ጽድቁም ለዘላለም ይኖራል ብሎ እንደተናገረ ጌታችን ኢየሱስ ክርስቶስም በወንጌል መልካም ዛፍ መልካም ፍሬን ያፈራል፣ ክፉ ዛፍ ግን ክፉ ፍሬን ያፈራል፣ ዛፍ ከፍሬው ይታወቃልና ብሎ እንደተናገረ በ40ኛው ቀንም ይህን ልጃቸውን ሐዋርያት በኢየሩሳሌም አንድ ሆነው እንዳዘዙት ሥርዓት የዚያች ቤተ ክርስቲያን ቄስ ያጠምቀውና የልጅነት ጸጋን ያሰጠው ዘንድ ወደ ቤተ ክርስቲያን ወሰዱት። ያን ጊዜም በጥምቀት ጸጋ የወለደው ስሙን ሐራ ድንግል ብሎ ሰየመው። ከዚህም በኋላ አባቱና እናቱ ተቀብለው ወደ ቤታቸው ወሰዱት። በሕግና በሥርዓትም አሳደጉት። ለተስፋ የሆነ ዘንድ ልጅን አስተምረው የሚለውን የሰለሞንን ቃል አውቀው ቅዱሳት መጻሕፍትን ሐዲሳትና ብሉያትን የዳዊትንም መዝሙር ለሚያስተምረው መምህር ሰጡት። ያም መምህር ሕፃኑን ይዞ መጽሐፍ ያስተምረው ዘንድ ወደ ቤት ወሰደው። የመጽሐፍ መጀመሪያ ፊደልንም ያስተምረው ዘንድ ጀመረ።
የሚቀድመውንና የሚከተለውንም ትምህርት ማስተማርን በየተራ አከታተለለት። ይህንም ማድረጉ የሰለሞን መጽሐፍ ጥበብን ይጨምር ዘንድ ለብልህ አስተምረው ለጻድቅም መቀበልን ይጨምር ዘንድ አመልክተው የሚለውን ተመልክቶ ነው። ያም ሕፃን ቅዱሳት መጻሕፍት የሚሉትን አውቆ ስላስተዋለ እስኪያድግና አቅመ አዳም እስኪደርስ ድረስ ለትምህርት የተጋ ሆነ። ወንጌልም ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ሰይጣን መጥቶ ከእርሱ ጋር እንዲህ ሲል በተነጋገረ ጊዜ ያለውን እንዲህ ስትል ትናገራለች፣ የእግዚአብሔር ልጅ ከሆንክስ እነዚህ ድንጋዮች እንጀራ እንዲሆኑ እዘዝ። ጌታችንም መልሶ እንዲህ አለው፣ ሰው ሁሉ የሚኖረው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ እንዳይደለ ተጽፏል። ከነቢያት አንዱ አሞጽም በመጽሐፉ ረሃብ ማለት የእግዚአብሔርን ቃል ከመስማት እንጂ ከመብል አይደለም ብሏል። የእስክንድርያው ሊቀ ጳጳስ ቄርሎስም በጳላዲዮስ ጥያቄ የቅዱሳት መጻሕፍት ትምህርትን የሚጠግበው የለም ብሏል። ዳግመኛም የእግዚአብሔር ቃል የነፍስ ምግብ ነው ብሏል። እነዚህንም ነገሮች ከቅዱሳን መጻሕፍት አግኝቶ ለትምህርት እየተጋ ለመምህሩም በትህትና በፍርሃት በገርነትና በትዕግስት በዝምታና በጸጥታ እየታዘዘ ኖረ። ቅዱስ ጳውሎስ ዕብራውያን ለተባሉት ሰዎች በላከው መልእክቱ የእግዚአብሔርን ቃል ላስተማሯችሁ መምህሮቻችሁ ታዘዙ ያለውን ቃል አስቧልና። ጴጥሮስም በሰማዕታት መጀመሪያ በእስጢፋኖስ መገደል ምክንያት ለተሰደዱት ለመጀመሪያዎቹ 8000 ማኅበር በላከው መልእክቱ እንዲህ ያለውን አስቧልና፣ የምታስተምሩ የእግዚአብሔርን ቃል አስተምሩ፣ የሚያገለግልም ክብርና ኃይል ለዘላለም ለእርሱ በሚሆን በኢየሱስ ክርስቶስ እግዚአብሔር አብ በሁሉ ይከብር ዘንድ እግዚአብሔር በሰጠው ኃይል ያገልግል፣ አሜን። ከዚህም በኋላ በመምሩ ፍቃድ የዲቁና ሹመት ከጳጳሱ ይቀበል ዘንድ በዚያ ወራት ወደ ነበረው ጳጳስ ሄደ። የዲቁናም ሹመት ተቀብሎ በደስታና በሐሴት በሰላምና በሕይወት ወደ አገሩ ተመልሶ ገባ። የጥበባት ባህርና የቋንቋ ባለቤት ሐዋርያው ቅዱስ ጳውሎስም የትምህርት ምንጭ ለሆነው ለደቀ መዝሙሩ ለጢሞቴዎስ በላከው መልእክቱ ዲያቆናት ንጹሐን ይሁኑ፣ ለጸሎትም የነቁና የተጉ ይሁኑ ብሎ እንደተናገረ በንጽህና በቅድስና በጸሎትና በጭምትነት በፍቅርና በትህትና እግዚአብሔርን ያገለግለው ጀመር። ዳግመኛም በቀንና በሌሊት በፍርሃትና በራድ በስውርና በግልጥ እግዚአብሔርን የሚያገለግለው ሆነ። ነቢዩና የከበረው ንጉሥ ዳዊት በሁለተኛው መዝሙር ለእግዚአብሔር በፍርሃት ተገዙ፣ በመንቀጥቀጥም ደስ ይበላችሁ፣ ቁጣው ፈጥና በነደደች ጊዜም እግዚአብሔር እንዳይቆጣ ከጽድቅ መንገድም እንዳትጠፋ ጥበብን አጥኗት ብሏል። እንደዚሁም ራሱ ዳዊት በ33ኛው መዝሙሩ እግዚአብሔርን የሚፈሩ ስለማይቸገሩ ሁላችሁ ቅዱሳኑ እግዚአብሔርን ፍሩት ብሏልና። ዳግመኛም ያው ዳዊት በ111ኛው መዝሙር እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ብፁ ነው፣ ዘሩን በምድር ጠንካራ ይሆናል ብሏልና። ዳግመኛም የነቢያት አለቃ ሙሴ በኦሪት ዘዳግም አምላክ እግዚአብሔርን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ሐሳብ ውደደው ብሎ እንደተናገረ እግዚአብሔርን በፍጹም ልቡ ይወደው ነበር። ይችንም የምትመስላት ሁለተኛዋ ባልንጀራን እንደ ራስ ውደድ የምትል ናት። ከዚህም የበለጠ ፍቅር የለም። እነዚህም ቃላት ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስና በማርቆስ ወንጌል ትምህርቱን የሚሰሙት በተሰበሰቡበት የተናገራቸው ናቸው። አባታችን ሐራ ድንግልም የፈጣሪውን ፍቅር ይዞ ባልንጀራን እንደ ራስ ውደድ የሚለውን የሙሴን ቃል በማሰብ የሐዋርያት አለቃና የሊቃውንት መምህር ጴጥሮስም አስቀድመን ወደ ጠቀስናቸው ስደተኞች ማኅበር በላከው መልእክቱ ከሁሉ በፊት በፍጹም ልቦናቸው እርስ በርሳቸው ተፋቀሩ፣ ፍቅር ኃጢአትን ሁሉ ይሸፍናልና ያለውን ቃል በማሰብ ጳውሎስም ወደ ቆሮንቶስ በላከው መልእክቱ በቋንቋ ትናገሩ ዘንድ ፍቅርንና መንፈሳዊ ፉክክርን ተከታተሉ ብሎ እንደተናገረ፣ ዳግመኛም ራሱ ጳውሎስ በዚያው መልእክቱ ባልንጀራውን የወደደ ሕግን ሁሉ ፈጸመ ብሎ እንደተናገረ ሰውን ሁሉ በልቡ ወደደ። አባታችን ሐራ ድንግልም በእነዚህ የብሉይና ሐዲስ መጻሕፍት ቃላት ጸንቶ ሲኖር ክቡር ዳዊት በ88ኛው መዝሙር ሞትን ሳያይ በሕይወት የሚኖር ማን ነው? ሰውነቱንም ከመቃብር የሚያድናት ማን ነው? ዳግመኛም በ143ኛው መዝሙሩ ሰው እስከንቱ ነገርን ይመስላል ዘመኑም እንደ ጥላ ያልፋል ብሎ እንደተናገረ በአቤልና በሴት ከተጀመረው ከዚህ ሞት የሚድን ስለሌለ አባቱና እናቱ ከዚህ ዓለም ድካም አረፉ፣ ወደ ዘላለም ሕይወትም ሄዱ። አባታችን ሐራ ድንግልም አዳምና ሔዋን በልጃቸው በአቤል ሞት እንዳለቀሱ ያዕቆብም ወንድሞቹ ለግብፅ ሰዎች በሸጡት ጊዜ በልጁ በዮሴፍ መታጣት እንዳለቀሰ በወንጌልም ራሄል ስለ ልጆቿ ስታለቅስ ድምፅ በራማ ተሰማ ተብሎ እንደተነገረ በልጆቿ መገደል እንዳለቀሰች
በወላጆቹ ሞት የመረረ ልቅሶን አለቀሰ። አባታችንም እንደነርሱ ቸርነታቸውንና ርኅራኄያቸውን እርሱን መውለዳቸውን የእስራኤል ንጉሥ መክብብ ሰለሞን ጻድቅ አባት ልጁን በሥነ ምግባር ያሳድጋል እንዳለ በተግሣጽና በትምህርት እርሱን ማሳደጋቸውን ባሰበ ጊዜ በአባቱና በእናቱ ሞት እጅግ አለቀሰ። አባታችን ሐራ ድንግል ከአባቱና ከእናቱ ሞት በኋላ ሬማ ወደምትባል ደሴት እየተመላለሰ በቤታቸው ውስጥ ለጥቂት ዘመን ተቀመጠ። ከሬማም ወደ ዘጌ፣ ከዘጌም ወደዚያ ወደ ሬማ ይመለስ ነበር። እንደዚህ ዓለም ሰዎችም ሚስት ሊያገባ አልወደደም። ነገር ግን በድንግልና ኖረ። ወደ ቆሮንቶስ ሰዎች በላከው በአንደኛው መልእክቱ እንዲህ የሚለውን የጳውሎስን ምክር አስታውሷልና ያገቡ ለራሳቸው መቅሰፍትን ይሻሉ። ዳግመኛም እርሱ ራሱ በዚያው መልእክት እንዲህ ብሏል፣ ሚስት ያገባ ሚስቱን ደስ ሊያሰኝ የዚህን ዓለም ኑሮ ያስባል እንጂ እግዚአብሔርን አያስበውም። ሴትም ባል ብታገባ ባሏን ደስ ለማሰኘት የዚህን ዓለም ኑሮ ታስባለች እንጂ እግዚአብሔርን አታስበው። ዳግመኛም በዓለም ውስጥ እያለ የዚህን ዓለም ፍቅር በልቡ ውስጥ ያሳድር ዘንድ አልወደደም። ነገር ግን ጠልቶ አቃለለው፣ በሜዳ በሚጥሉት ጉድፍና በጎዳና ጭቃ ምሳሌም አስመሰለው። ወደ ኤፌሶን ሰዎች በላከው መልእክቱ እንዲህ ሲል የተናገረውን የወንጌላዊን የዮሐንስ ቃል አውቋልና፣ ወንድሞቼ ሆይ ዓለሙንና በዓለሙ ውስጥ ያለውን አትውደዱት። ዓለሙን የወደደ ግን የእግዚአብሔር ፍቅር በእርሱ የለም። በዓለሙ ያለው ሁሉ የሥጋ ምኞትና የዓይን አምሮት የኑሮም ድካም ነውና፣ ይህም ከዓለም ነው እንጂ ከአብ አይደለም። ዓለሙም ያልፋል ምኞቱም ያልፋል፣ እግዚአብሔር የሚወደውን የሚያደርግ ግን ለዘላለም ይኖራል። የኢየሩሳሌም ኤጲስቆጶስ ያዕቆብም በእስጢፋኖስ ሞት ምክንያት ወደ ተሰደዱት ሰዎች በላከው መልእክቱ አመንዝራዎች የዚህ ዓለም ወዳጆች የእግዚአብሔር ግን ጠላቶች እንደሚሆኑ አታውቁምን ያለውን አውቋልና። ልብሰ ምንኩስና ሳይለብስ እንደዚህ ባለ ሥራ ሲኖር 40 ዓመት ሆነው። ከዚህ በኋላ በጽኑ ደዌ ታመመ፣ የንዳት በሽታም ያዘው። ከደዌው ጽናት የተነሳ በሥጋውና በነፍሱ ከእግዚአብሔር ፈውስን ያገኝ ዘንድ ልብሰ ምንኩስናን ለመልበስ ወደደ። ማዛ ድንግል የተባለውንም የሬማ መምህር ልብሰ ምንኩስናን ይሰጠው ዘንድ ለምኖ ነገረው። እርሱም ልብሰ ምንኩስናን አለበሰው። ለወጣንያን ለማይከላውያንና ለፍጹማን መነኮሳት የሚገባቸውን የምንኩስና ሕግ ሁሉ ሰጠው። ከዚህም በኋላ እግዚአብሔር ከሞት ሥራ ዳነው፣ ከደዌው ተፈወሰ። ቀሳውስት በሚገባ ካገለገሉ እጥፍ ድርብ ክብር ይገባቸዋል ብሎ ለደቀ መዝሙሩ ለጢሞቴዎስ የነገረውን የጳውሎስንም ቃል አስቦ የቅስና ማዕረግን ይቀበል ዘንድ በዚያ ዘመን ወደ ነበረው ጳጳስ ሄደ። የቅስና ማዕረግንም ከዚያ ጳጳስ ከተቀበለ በኋላ በዚሁ ደስ እያለውና ሐሴት እያደረገ ከመንገዱ ተመልሶ ወደ ቤቱ ገባ። እግዚአብሔር እርሱ የተመኘውና የፈለገውን አድርጎለታልና። ከዚህም በኋላ ጥቂት ቆይቶ ከእርሱ በረከትን ፈልገው ወደ እርሱ የሚመጡትን ሰዎች ሁሉ ይባርክ ዘንድ በእግዚአብሔር ፍቃድ ቆሞስ ሆነ። ሐዋርያት በሲኖዶሳቸው ሥርዓት እንደሰሩ ለቆሞሱ በቀሳውስትና በዲያቆናት ላይ ሥልጣን አለውና። አባታችን ሐራ ድንግል ታሞ መነኮሰ ወዳነው ወደ መጀመሪያው ነገራችን እንመለስ። ልብሰ ምንኩስናን ከለበሰ በኋላ በዓለም ውስጥ ከዘመዶቹ ጋር ይቀመጥ ዘንድ አልወደደም። ነገር ግን ዓለሙን ንቆ ከዘመዶቹና ከሀገሩ ሰዎች ተሰውሮ ወደ ሸዋ ሊሄድ ወደደ። ወደ አሰበበትም ለመድረስ በመንገድ ሲሄድ የሚፈልጉት ዘመዶቹ ከሀገራቸው ሂደው ደረሱበት። ከእነርሱም አንዱ የወንድሙ ልጅና የልብ ወዳጁ ስለነበረ ሁሉን ያነሳሳቸው አርከመራዊ ይባላል። እነርሱም ግራሪያ በተባለ ሀገር ያዙትና እንዲህ አሉት፣ ወዴት ትሄዳለህ? እባክህ አሁንም ወደ ሀገር ተመለስ። እርሱም ደግሞ ከእንግዲህ ወዲህ በዚያ ለመኖር ወደ ሀገር ያልመለስም፣ ነገር ግን ለመነኩሴ ጥቅጥቅ ባሉ ዱሮች ውስጥ በረጃጅም ተራሮችና በዋሻዎች በፉክታዎችና ባለስንጥቆች ውስጥ በብርድና በእርዛት በላብና በድካም የዱር ቅጠል እየበላና የከብት ሌጦ እየለበሰ ይኖር ዘንድ ስለሚገባው ከሚያስፈሩና ከሚያስደነግጡ አራዊት ጋር ለመኖር ሰው ወደማይደርስበት ዱር እሄዳለሁ አላቸው። አባታችን ሐራ ድንግል ይህን የመሰለውን ሁሉ ለያዙ ዘመዶቹ ነግራቸው። እነርሱም መልሰው እንዲህ አሉት፣ ለሀገርና ለዘመዶችህ የሚቀርብ ገዳም እንፈልግልሃለን። አንተም እንዳዘዝከን እናደርጋለን እንጂ ከፍቃድህ አንወጣም። አንተ አባታችን ጸድቀህ እኛን በጽድቅህ እንድታጸድቀን ትሉ ከማያንቀላፋ እሳቱም ከማይጠፋ ከገሃነም እሳት እንድታድነንም እንወዳለንና እንደማንሸነግልህም በአምላካችን በእግዚአብሔር ስም እንምልህልሃለን። ይህንም ነገር ከቃላቸው በሰማ ጊዜ በጽኑ መሐላ ካማላቸው በኋላ እሺ ይሁን አላቸው። ከዚያም ከእነርሱ ጋር ተመለሰ፣ ወደዚህም ወደ ሀገሩ አደረሱት።
ከቁስቋም ጀምሮ ገዳም እስካደረገው ቦታ ድረስ ሰባት ምሳሮች ይዘው መንገዱን ይጠርጉ ዛፎቹንም ይቆርጡ ጀመር። ወደ ገዳሙም በደረሱ ጊዜ ለዘላለም ማረፊያ ይችናት በድካሜም ጊዜ የማርፍባት ትንሽ ቤት ስሩልኝ እንጂ ከዚህ ወደ ሌላ አትሂዱ፣ እስከ ሞቴ ጊዜ ድረስ በእርሷ በወንያት ገዳም እንድኖር እግዚአብሔር አዞኛልና የሥጋዬም በድን እስከ ሙታን ትንሣኤ ድረስ በውስጧ ይኖራል አላቸው። በዚያችም ቀን እንጨቱን ቆርጠው መሬቱንም ቆፍረው ግድግዳ ሰሩለት። እርሱንም በገዳሙ ትተውት ወደ ቤታቸው ሄዱ። በሦስተኛውም ቀን ከቤታቸው ወደ እርሱ መጡ። አስቀድመው በሰሩት ግድግዳ ላይም ጣራና ክዳን ሰሩለት። ከዚህም በኋላ ከምድር ፍራፍሬ የሚመገበውን ምግብ ሰጡትና ትተውት ከእርሱ ተለዩ። አባታችን አራ ድንግልም ጽኑ ተስፋው በእግዚአብሔር ነበርና ብቻውን ተቀመጠ። በተራበ ጊዜም እርሱ እንጀራ አይበላም ነበር፣ ነገር ግን ጥቂት ምስር፣ አተርና ደንጓሬ ይበላ ነበር። ከምድር ፍራፍሬም በበላ ጊዜ እሼ የሚባል ፍሬ ይበላ ነበር። የሌሎችን ዛፎች ፍሬ ግን አይበላም ነበር። ምስር፣ አተርና ደንጓሬ በሚበላበት ጊዜም በትንሽ ጽዋ መክደኛ ሶስት ተኩል ሰፍሮ በትንሽ ድስት ይቀቅለው ነበር። ያም በጽዋው መክደኛ ሰባት መስፈሪያ ይሆን ነበር። በአንዲት ቀንም በመክደኛው አንድ መቁነን ይበላ ነበር። በሁለተኛውም ቀን ምንም ሳይቀምስ ጦሙን ያድር ነበር። በሦስተኛው ቀን ግን በዚያው መስፈሪያ ለክቶ ይበላ ነበር። ንፍሮውንም በአስራ ሶስት ቀን ይፈጽም ነበር። ንፍሮውም ቢደርቅ በውሃ ያርሰው ነበር። በሚጠማም ጊዜ በሶስት ቀን አንድ ቀን ጽዋ ውሃ ይጠጣ ነበር። ከምናኔው በኋላ ግን ከውሃ በቀር ሌሎች መጠጦችን አልጠጣም። ያን ጊዜም ብዙዎች አራዊት፣ አንበሶች፣ ነብሮች፣ ዝሆኖች፣ ተኩላዎችና ጅቦች የዱር እንስሳዎችም ያስፈራሩ ዘንድ ወደ እርሱ መጡ። እርሱ ግን እግዚአብሔር ከእርሱ ጋር ስለነበረ ከፊቱ እንዲሸሹ አስፈራርቶ አስደነገጣቸው እንጂ አልፈራቸውም። አንድ አንበሳም ከአንበሶች ተለይቶ አስቀድመን የጠቀስናቸው አራዊት ሁሉ በየነገዳቸው በየአይነታቸውና በየጾታቸው ወደ እርሱ በሚመጡ ጊዜ ይከለክላቸው ነበር። ይህም ነገር ከሆነ በኋላ አባታችን አቡነ ሐራ ድንግል ቅልና ወይን፣ ሎሚና ኮክ ተከለ። እነዚህንም ተክሎች ከሩቅ ወንዝ ውሃ በእጁ ቀርቶ በትከሻውም ተሸክሞ ያጠጣቸው ነበር። ተክሉን ለማጠጣት ውሃ ከሚቀዳበት ወንዝ ርቀት ብዛትም የተነሳ አባታችን ሐራ ድንግል እንዲህ ብሎ ጸለየ። ከእናቴ ማኅፀን ያወጣኸኝ እስከዚችም ሰዓት ያደረስከ የፈጣሪ እግዚአብሔር ሆይ፣ እስራኤል ከግብፅ በወጡ ጊዜ ሙሴ ከዓለት ውሃን እንዳወጣ ከዚህ ምድር ውሃን አወጣ ዘንድ ጸሎቴና ልመናዬን ስማኝ። ይህንም ብሎ በሁለት ቦታዎች ምድሩን ቆፈረ፣ በመስቀልም ምልክት ባረካቸው። ወዲያውም ከሁለቱ ቦታዎች ውሃዎች ፈሰሱ። እግዚአብሔር የአብርሃምን የይስሐቅንና የያዕቆብን የአስራ ሁለቱን ነገድ እስራኤል የሙሴና የአሮንን የዳዊትንና የሰለሞንን የሕዝቅያስና የኢዮስያስን የሌሎችንም ነገሥታት የነቢያትና የሐዋርያትን የጻድቃንና የሰማዕታትን የደናግላንና የመነኮሳትን በቀናች ሃይማኖት ያሉ የምእመናንና የምእመናትን ሁሉ ጸሎታቸውና ልመናቸው እንደሰማቸው የአባታችን የሐራ ድንግልን ጸሎቱና ልመናውን ሰምቷልና። አባታችን ሐራ ድንግልም በጸሎቱ በፈለቁት ውሃዎች በየጊዜው እንዲያፈሩና ሊያዩት ወደ እርሱ ለሚመጡ ሰዎች ምግብ እንዲሆኑ እነዚህን ተክሎች አጠጣቸው። ለሚለምኑት ድሆችም ቅጠሉ ከለመለመና ካበበ በኋላ ያፈራውን የቅል ተክል በገቢያ አስሽጦ ምጽዋት ይሰጣቸው ነበር። እርሱ ግን ከኮክ በቀር ከተከላቸው የአትክልት ፍሬዎች አይበላም ነበር። ከኮክም ቢሆን ባፈራ ጊዜ በየሶስተኛው ቀን እራት እንዲሆነው አንድ ፍሬ እንጂ ሁለት ፍሬ አይበላም ነበር። በዚያ ጊዜም የበጎ ነገር ጥላት ሰይጣን በሴት አምሳል በነጭ ሐር በወርቅና በብር ዝርግፍ በወርቅ በጉትቻዎችና በቀለበቶች አጊጦ መጣበት። እንዲህም አለው፣ ለምን ብቻህን ትኖራለህ? ሁለቱ ነው መኖር ለሰዎች ልማዳቸው ነውና ከእኔ ጋር ብትኖር አይሻልምን? አባታችንም ይህን ነገር በሰማ ጊዜ የእግዚአብሔርን ቃል የሚጸልይበትን በጠበል ዕቃ የነበረውን ውሃ በሰይጣኑ ረጨበት። ሰይጣኑም ደንግጦ ሸሸ፣ በባህር ውስጥም ሰጠመ። ከድንጋጤውን ብዛት የተነሳ አባታችን ሐራ ድንግል በገዳሙ ሆኖ እስኪሰማ ድረስ ባህሩን አወከው። በሌላ ቀንም ሰይጣን ከባህር ወጥቶ መጣ። በአባታችን ምኝታ ላይ ሬሳ መስሎ ተኛ። አባታችንም ሰይጣኑን ዛሬም ወደ እኔ መጣህን? ትላንት ወደ እኔ መጣ የነበርከው አይደለህምን? አለው። አባታችንም እንዲህ ባለው ጊዜ ሰይጣኑ ከፊቱ ተሰወረ። ዳግመኛም ይፈታተነው ዘንድ እስከ ሰባት ቀን ድረስ ወደ እርሱ መጣ። በሰባተኛውም ቀን በአባታችን በሐራ ድንግል ሃይማኖትና ጸሎት ኃይል ሰይጣኑ ድል ሆነ። ሰይጣኑም አለው፣ ንሳ ልብ ይደሰት ክፉም ይቃወምህ፣ እኔስ በአባይ መካከል ወዳለው ወደ ምድረ ጢሳት ሄድኩልህ። ሰይጣኑም አባታችን ሐራ ድንግል በጸሎቱ ድል ስላደረገው
ዳግመኛም ወደ እርሱ አልተመለሰም። ቀድሞ ግን ሰይጣን በተጋደለው ቁጥር በምድር ላይ ይጥለው ነበር፣ የእግዚአብሔርን መልአክ አባታችንን ከወደቀበት ያነሳው ነበር። በኋላ ግን አባታችን ሰይጣን ወደ ገደል ጣለው፣ ከድንኳኑና ከሰራዊቱ ከጓዙም ጋር ከገጸ ምድር እንዲጠፋ አደረገው። ይህም የሆነው የአባታችን የሐራ ድንግል የጸሎቱ ኃይል ይታወቅ ዘንድ ነው። የኢየሩሳሌሙ ኤጲስቆጶስ ያዕቆብ ወደ ስደተኞች በላከው መልእክቱ የጻድቅ ጸሎት ኃይል አላት፣ ግዳጅም ትፈጽማለች። ኤልያስ እንደኛ ሰው ነበር፣ እንደምንታመምም ይታመም ነበር። ዝናብም እንዳይዘንብ ጸለየ፣ 3 ዓመት ከ6 ወርም በምድር ላይ አልዘነበም። ዳግመኛም ዝናብ እንዲዘንብ ጸለየ፣ ሰማይም ዝናብን ሰጠ፣ ምድርም ፍሬዋን አበቀለች ብሎ እንደተናገረ ሰይጣኑም በአባታችን በሐራ ድንግል ጸሎት ድል ከሆነ በኋላ ድውያን ተፈወሱ፣ ህመምተኞችም ጤና አገኙ፣ እውራንም በዓይናቸው ብርሃን አዩ፣ አንካሶችና ሰባራዎችም በእግራቸው ቀጥተኛውን መንገድ ሄዱ፣ ጎባጣዎችም ቀኑ፣ ለምጻሞችም ነጹ፣ ክፉዎችም አጋንንት ያደሩባቸውና በየወሩ የሚጥላቸውም ተፈወሱ። ለጊዮንና የሚጥል ጋኔንም ከእነርሱ ይወጡላቸው ነበር። የተለያየ ደዌና ህማም ያለባቸውም ከደዌያቸው ዳኑ። በመላ አገሪቱ ማዕዘን የሚኖሩትም ሁሉ አባታችን ሐራ ድንግል ከጸለየበት ውሃ ጠጥተው የይቅርታ መጋቢዎች ለሆኑት ደቀ መዛሙርቱ በእኔ ማመን ቢኖራቸው ሁሉ ይቻላቸዋል፣ የሚሳናቸውም አይኖርም ተብሎ በወንጌል ቃል እንደተነገረ ሁሉም በሚችል በአምላኩ ኃይል ዳኑ። ያን ጊዜም ፍጹማን መነኮሳትና የከበሩ ምእመናን በድውያን ላይ ያደረገውን ታምርና ድንቅ ሥራ በሰሙ ጊዜ፣ ዜናውን በኢትዮጵያ ክፍላተ ሀገራት ሁሉ እንደተሰማ በሰሙ ጊዜ መክረው ድውያንና ሕሙማንን መፈወስ ሊያስተውት ወደ እርሱ መጡ። እንዲህም አሉት፣ የምንልህንና የምንመክርህን ስማ። ድውያንና ሕሙማንን ስለፈወስክ ታምራትህን ካዩ ሰዎች ዘንድ ድውያንንምና ሕሙማንን የመፈወስህን ዜና ከሰሙ ሰዎች ዘንድ ከንቱ ውዳሴን በመቀበል በሰማይ ያለው ክብር እንዲቀርብህ ለዓለም ሰዎች ይህን ያህል ክብር ለምን ትገልጣለህ? ጌታችን በወንጌል ሰዎች እንዲያመሰግኗቸው የሚወዱ ዋጋቸውን ከሰዎች ተቀበሉ ብሏልና። ይህንም ነገር ለአባታችን ሐራ ድንግል በነገሩ ጊዜ እርሱም እንዲህ ብሎ መለሰላቸው፣ ምክራችሁን እሰማለሁ፣ ከንቱ ውዳሴ እንዳይሆንብኝም ከእንግዲህ ወዲህ አልፈውስም። በሰዎች ከንቱ ውዳሴ ብዙዎች በነፍሳቸው ይጠፋሉና በዚህም ምክር ድውያንን መፈወስ ተወ። ያን ጊዜም አንዲት ሚዳቋ ነብር እያባረራት መጣች። ወደ አባታችን ሐራ ድንግል ቤትም ገብታ በእርሱ ተማጥና ከእግሩ በታች ተጋደመች። አባታችንም ወደ ፈጣሪ ወደ እግዚአብሔር እየጸለየና እየለመነ ተቀምጦ ነበር። ያችን ሚዳቋ የሚያባረራት ነብርም መጣ። አባታችን ወዳለበትም ደርሶ በደጁ ቆመ። አባታችንም ባየው ጊዜው ቀን ስለነበረ ፈርቶ ወደ ውስጥ አልገባም። ያም ነብር ተቆጥቶ በዚያው ቦታ ተፍገመገመ። አባታችን ነብሩን እንዲህ አለው፣ ምን ትላለ? ገድለ ትበላ ዘንድ እግዚአብሔርም አልሰጠም። ነብሩም ይህን ነገር ከአባታችን ቃል ሰምቶ ሳይገድላት ሄደ። በዚያም ሌሊት በእርሱ ዘንድ አደረች። በማግስቱም ከቤቱ ወጣ። በደጁ ስትመላለስ አባታችን ባያት ጊዜ እንዲህ ብሎ አሰናበታት፣ ከቦታሽ አባሮ ያሳደደሽ ወደ እኔ የሚያደረሰሽ ያ ነብር ትናንት ስለሄደ ወደ ቦታሽ ሂጂ። ይህንንም ሰምታ ወደ ቦታዋ ተመለሰች። ከዚህም በኋላ 2 ሌቦች የአባታችን ቤት ቆፍረው በእጁ የተከላቸው የአትክልት ፍሬዎችን ሽጦ ለድሆች የሚሰጠውን ገንዘብና ሰውነቱን የሚሸፍንባትን ልብስ ሊወስዱ በሌሊት መጡ። ያችውም አንዲት አጽፍ ነበረች። ያለ እርሷ ግን ከምናኔው ጀምሮ እስከ ሞቱ ጊዜ ድረስ ለአባታችን ልብስ አልነበረው። ሌሊቱም በነጋ ጊዜ አባታችን እነዚያን ሌቦች እጆቹና እግሮቹ እንደታሰሩ እንደ እስረኛ ሰው ሆነው አገኛቸው። አባታችንም ምን ልታደርጉ ወደዚህ መጣችሁ? አሁንም በሰላም ሄዱ፣ እግዚአብሔር ልባችሁን ከክፋት ወደ በጎነት ይመልሰው አላቸው። እነዚያም ሌቦች እግዚአብሔር በእርሱ ላይ ድንቅ ስራዎችን ስላደረገ እያደነቁና እየተገረሙ ከእርሱ ተለይተው ወደ ቤታቸው ሄዱ። ዳዊት በ67ኛው መዝሙር እንደተናገረ እግዚአብሔር በቅዱሳኑ ድንቅ ነው፣ የእስራኤል አምላክ ለሕዝቡ ኃይልና ብርታትን ይሰጣል፣ እግዚአብሔር ይመስገን እንዳለ። ዳግመኛም እርሱ ዳዊት በ111ኛው መዝሙር እንደተናገረ የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገርም አይፈራም፣ በእግዚአብሔር ለመታመንም ልቡ ቆራጥ ነው። ሰለሞንም በምሳሌዎቹ እንደተናገረ ኃጢአተኛ የሚያሳድደው ሳይኖር ይሸሻል፣ ጻድቅ ግን እንዳንበሳ ተዘልሎ ይኖራል፣ ከወጥመድም ያመልጣል እንዳለ። በዚያም ወራት አባታችን ሐራ ድንግል መጥረቢያ በትከሻው ላይ ተሸክሞ ወስዶ ለወይኑ መደገፊያ ለሌሎች የተክል ቦታዎችም ጀጎል ወይም አጥር ከቆረጠበት በኋላ መጥረቢያው ተሰወረበት። ይህንም መጥረቢያ በየቦታው ሁሉ ፈለገው፣ በትከሻው ላይም እያለ አጣው። ወደ ቤትም ገብቶ በተቀመጠ ጊዜ መጥረቢያው ከትከሻው በምድር ላይ ወደቀ። በዚህም ነገር አደነቀ።
የሚሆነው አይምሮ በማጣት አልነበረም ያውቅ ነበር እንጂ። ነገር ግን ፍጹም እውቀትን ለእግዚአብሔር ይተው እንደነበረ ይታወቃል። ይኸውም የቂሳሪያው ኤጲስቆጶስ ባስሊዮስ በድርሳኑ እውቀትን ሁሉ ለእግዚአብሔር እንተው ብሎ እንደተናገረው ነው። ከተቀመጠበት ተነስቶ ቁፋሮውን ማበጃጀት ወደ አትክልቱ ቦታ ገባ። በአትክልቱ መካከል ሲሰራ እሾህ እጁን ወጋው። አባታችንም በዚህ ነገር አዘነ። ወደ አምላኩ ወደ እግዚአብሔር እንዲህ ብሎ ጸለየ። ከኔ በቀር ከሰውም ጋር አንድነትና ስምምነት ከሌላቸው እጅግ ከሚያስፈሩ አራዊት በቀር ሌላ ሰው በማይኖርበት ቦታ ብቻዬን በመኖር ፈጽሜ ደከምኩ። መሐሪና ቸር ይቅር ባይም ሆይ መልካሙንና የሚሻለውን እባክህ ወስንልኝ። ሳይነግሩና ሳይለምኑ የፍጡራንን ሁሉ ጭንቀት አንተ ታውቃለህና፣ አንተ ራስህ በመጽሐፈ ኪዳን እንዲህ ብለሃልና፣ ከሐሳብ በፊት ሁሉን ያውቃል፣ ከሐሳብም በፊት ሁሉን ይመረምራል። ሳንለምነውም ፍላጎታችንን በፍቃዱ ይሰጠናል፣ ያለ መጠራጠር የምንለምነውንም ይሰማናል እንዳልክ። አባታችን ሐራ ድንግልም ይህንም ብሎ በጸለየ ጊዜ ስሙ ገብርኤል የተባለው የእግዚአብሔር መልአክ ከሰማይ ወርዶ እንዲህ አለው፣ ያለ ሰው ብቻን በገዳም በመቀመጥህ አትዘን፣ አታልቅስ። በእግዚአብሔር ፍቃድ በስጋዋና በነፍሷ ቅድስትና ንጽሕት ለሆነች አምላክን በድንግልና እንደምትወልድ የደስታን የምስራች ባበሰርኳት አምላክን በወለደች በመቤታችን በቅድስት ድንግል ማርያም አማላጅነት የሚላላክህና ትእዛዝህን ሁሉ የሚያደርግ አንድ ሰው ከጎንጋ ምድር ይመጣልሃልና። መልአኩም ለአባታችን ሐራ ድንግል ይህን ነገር ከነገረው በኋላ ወደ ሰማይ ወጣ። አባታችንም ይህን ነገር ከመልአኩ አንደበት በመስማቱ ደስ አለውና እንዲህ አለ፣ ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። ቅዱስ የሚሆን የምስጋናውም ስም ለዓለምና ለዘላለም ይመስገን። ምስጋናውም ምድርን ሁሉ ይሙላ ይሁን ይሁን። ያም መልአክ በጊዜው የሚሆነውን ለአባታችን በነገረው ጊዜ በዜናው ለጠቀሰው ማርያም ተስፋዬ ለተባለው ደቀ መዝሙር በሕልሙ ተገለጠለትና እንዲህ አለው፣ ዓለምን ንቆና ገዳም ገብቶ በዚያ ሀገር ከሚኖር ከጻድቅ መነኩሴ ጋር በዚያ ትኖር ዘንድ ከሀገር ፈጥነ ተነስተ ወደ ደራ ምድር ሄድ። ያም ደቀ መዝሙር ከታናሽነቱ ጀምሮ እስኪያድግ ድረስ በሕልሙ ይህን እያየ ቆየ። እንደ ሕፃንም ፈጽሞ ምሳ አይበላም ነበር። ነገር ግን ለድሃ ምጽዋት ሰጥቶ በትሕርምት ይውል ነበር። የወለደችው እናቱም መብልን በመናቁ እርሱን ተመልክታ የምድር ሰው ጠባይን የተወ ይህ መልአክ ነውን ትል ነበር። ከዚህም በኋላ ከወዲያ ወደዚህ የሚመጣበት ቀን በደረሰ ጊዜ ከጎንጋ ምድር ተነስቶ ቀስ በቀስ ወደ ደራ ምድር ደረሰ። ወደዚህም ከደረሰ በኋላ በዘንዘልማ ምድር በሰማዕቱ ቅዱስ ቂርሎስ ቤተ ክርስቲያን ውስጥ ግብር በምታደቅ በአንዲት አቃቤት መነኩሲት ቤት ውስጥ አንድ ዓመት ተቀመጠ። በዚያ ደቀ መዝሙር መሆን እንዲጀምር እግዚአብሔር አዞታልና። ከዚያም ተነስቶ ወደ አባታችን ሐራ ድንግል ገዳም ደረሰ። ወደ ውስጧም ሳይገባ ከገዳሙ ውጭ ቆሞ ለአባታችን እንዲህ ብሎ ድምፅ አሰማው፣ በእግዚአብሔር ትእዛዝ ከአንተ ጋር እኖር ዘንድ አንተን ወድጄ ከሩቅ አገር ወደ አንተ መጥቻለሁ። አባታችንም እንዲህ ሲል ጠየቀው፣ ከየት መጣህ? ከሀገርስ ወዴት ነው? ከእኔ በቀር ሰው በሌለበት በዚህ ማንን ትፈልጋለህ? ያም ደቀ መዝሙር ለአባታችን ሐራ ድንግል ከመጀመሪያው እስከ መጨረሻ የሆነውን ሁሉ ነገረው። አባታችንም ለአምላክ እናት ለእመቤታችን ማርያም የትስፊትን ነገር ያበሰራት ሊቀ መላእክት ገብርኤል የነገረው ጊዜው እንደደረሰ አወቀ። ወደ እግዚአብሔር እንዲህ ብሎ ጸለየ፣ ከእኔ ጋር እንዲኖር ከሩቅ ወደ እኔ የመጣውን ይህን ሰው ወደ በዓቴ ላስገባውን? እግዚአብሔርም እንዲህ አለው፣ አንተ ራስ ተቀበለው፣ አገልጋይም እንዲሆንህ ከአንተ ጋር አኑሮ ጸሎትንና ልመናን በሰማው ጊዜ ስለ አንተ ከሩቅ አገር አምጥቼዋለሁና። አባታችንም ይህን ነገር ከእግዚአብሔር ቃል ሰምቶ ወደ ቤቱ አስገባው፣ ለራሱም ደቀ መዝሙር አደረገው። ያም አገልጋይ ከዚያች ሰዓት ጀምሮ እስከሚሞትበት ቀን ድረስ በአገልግሎቱ አባታችንን ደስ አሰኘው። ልመናው ክብሩ የረድኤቱም ሀብት ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑር፣ አሜን። ከዚህም በኋላ ሶስት ሴቶች አባታችን ሐራ ድንግልን ያገለግሉት ዘንድ መጡ። የአንዲቱም ስሟ መተ ማርያም ነበር። እርሷም ከሁለቱ ሴቶች ቀድማ ወደ አባታችን የመጣችው ነበረች። እርሷም አባታችን እያገለገለች ሳለች አስቀድመን ስሙን የጠራ ነው የተባረከው ደቀ መዝሙሩ በአትክልቱ ቦታ ውስጥ ወድቆ ባገኘው ጊዜ ለአባታችን እራት ይሆነዋል ብሎ ያመጣውን ለአባታችን ምግቡ የነበረውን አንድ የኮክ ፍሬ ሰርቃ አበላች። ያም ደቀ መዝሙር ከወደቀበት ያነሳውን ይህን የተክል ፍሬ ለአባታችን አሳይቶት ነበር። አባታችንም ያን ፍሬ ተመልክቶ መልኩ ምንኛ ያምራል፣ ይህ ዛሬ ራት ይሆነኛል ብሎ ነበር። ይህም ሁሉ ከሆነ በኋላ ያቺ የተረገመች ሴት በላችው። የራት ሰዓትን በደረሰ ጊዜ አባታችን እጁን ታጥፎ ለደቀ መዝሙር እንዲህ አለው፣ ያን ያሳየኝን እንድመገበው አምጣልኝ። ያም ደቀ መዝሙር ባስቀመጠበት ዘንድ ፈለገው፣ ነገር ግን አጣው፣ አላገኘውምም። ስለዚህም ሴትየዋን እንዲህ አላት፣ አንቺ ያን የተክል ፍሬ በልተሽዋልን?
ያችም ሴት እንዲህ አለች፣ እኔ አልበላሁም፣ ምን እርግጠኛ እንደሆንኩ ስለማውቅ በሕያው እግዚአብሔር ስም አምለኝ። አባታችንም ራስሽን እንዳታጠፊ በሐሰት አትማይ አላት። እርሷ ግን እምቢ ብላ ማለችና ሞተች። ያቺ ሴት መብል በመውደድ ምክንያት ሞተችን የሚል ቢኖር በመሐላና በስርቆት ምክንያት እንጂ በመብል ምክንያት አይደለም። በስርቆትም የጠፉ ብዙዎች ናቸው። ከእነርሱም አንዱ እስራኤላዊ አካን ነው። መስፍኑ ኢያሱ ኢያሪኮን አፈራርሶ ባጠፋት ጊዜ ወርቅና ብር ስለሰረቀ ጠፍቷልና። ሁለተኛውም ሐናንያ ነው። ከሚስቱ ጋር የቦታውን ዋጋ በመስረቁ ሙቷልና። ሐዋርያው ጴጥሮስ በሐዋርያት ሥራ መጽሐፍ እንዲህ ብሎ እንደተናገረ ሐናንያ ሆይ መንፈስ ቅዱስን ተዋሸውና ከመሬት ሽያጭ ትሰርቅ ዘንድ ሰይጣን በልብ ስለምን ሞላ? ሳትሸጠው ያንተ አልነበረምን? በሸጥከውስ ጊዜ በስልጣንህ አልነበረምን? እንዲህ ታደርግ ዘንድ በልብ ስለምን አሰብክ? እግዚአብሔርን እንጂ ሰውን አልዋሸም። ሐናንያም ይህን ሰምቶ ወደቀና ሞተ። ታላቅም ፍርሃት ሆነ። የሰሙ ሁሉም ፈሩ። ጎልማሶችም ተነስተው ከፈኑ፣ ተሸክመውም አውጥተው ቀበሩት። ከሶስት ሰዓት በኋላ ሚስቱ መጣች፣ ባሏ የሆነውንም ሳታውቅ ገባች። ጴጥሮስም እስኪ ንገሪኝ፣ መሬታችሁን የሸጣችሁት በዚህን ያህል ነውን አላት። እርሷም አዎን ይህን ያህል ነው አለችው። ጴጥሮስም መንፈስ ቅዱስን ትፈታተኑት ዘንድ ስለምን ተባበራችሁ? እነሆ ባልሽን የቀበሩ ሰዎች እግር በደጅ ነው፣ አንቺንም ይወስዱሻል። ያን ጊዜም ከእግሩ በታች ወድቃ ሞተች። ጎልማሶችን በገቡ ጊዜ በርኗን አገኙ፣ ወስደውም በባሏ አጠገብ ቀበሯት። ይህንም የተናገርን የእርሷ ነገር ከእነርሱ ነገር ጋር ስለሚተባበር ነው። ሁለተኛዋም ከእርሷ ቀጥላ የመጣችው አመተ ጊዮርጊስ ትባል ነበር። እርሷም ለአባታችን አገልጋይ ሆነችው። እርሱም ከእርሱ ወገኖች እስክትለይ ድረስ መንፈሳዊ ተግባርን አስተማራት። ጥቂት ቆይታም ከፍቃዱ ወጣች፣ ትእዛዙንም እምቢ አለች። የስህተት አባትና የክህደት መሰረት በሆነው በአሳቹ በሰይጣን መንገድ ሄዳለችና ከአባታችንም ከተለየች በኋላ ብዙ ቀን አልቆየችም። ነገር ግን ከሐዋርያት አንዱ ይሁዳ ጌታችን ኢየሱስ ክርስቶስን በከዳው ጊዜ በሞት እንደጠፋ ፈጥና በሞት ጠፋች። ራሱ ጌታችን በዮሐንስ ወንጌል ስለ ደቀ መዛሙርቱ አባቱን ሲጠይቀው እንዲህ ብሎ እንደተናገረ ቅዱስ አባት ሆይ እነዚህን የሰጠኝን በጽድቅ ጠብቃቸው፣ ወደ አንተ መጣለሁና ከእነርሱ ጋር በነበርኩ ጊዜ ከአንዱ የጥፋት ልጅ በቀር ከእነርሱ አንድ ስንኳ አልጠፋም ተብሎ እንደተጻፈ እኔ ፈጽም የጠበቅኳቸው። መተተኛው ሲሞንም አምኖ ለሐዋርያው ጴጥሮስ ለወንጌላዊ ዮሐንስ ደቀ መዝሙር ከሆናቸው በኋላ ጠፋ። የሐዋርያት ሥራ መጽሐፍ እንዲህ ብሏልና መተተኛው ሲሞን ሐዋርያት እጆቻቸውን በጫኑበት ላይ መንፈስ ቅዱስ እንደሚወርድ ባየ ጊዜ ገንዘብ አመጣላቸውና እኔም እጄን በጫንኩበት ላይ መንፈስ ቅዱስ እንዲወርድ ስልጣን ስጡኝ አላቸው። ጴጥሮስም እንዲህ አለው፣ የእግዚአብሔርን ጸጋ በወርቅ ትገዛዋለህን? ልብ በእግዚአብሔር ፊት የቀና ስላልሆነ በዚህ ነገር ውስጥ እድልና ርስት የለህም። አሁንም ከክፋት ተመለስ፣ እግዚአብሔርንም ለምን፣ እንደ መራራ መርዝና በአመፅ እስራት እንዳለህ አይሃለውና። እነዚህን ጥፎች ግን ከጠፉ በኋላ ያስታወስናቸው የዚያች ጥፉ ሴት ስራ ከስራቸው ጋር ስለሚተባበር ነው። ከነዚያ ከጠፉ ሴቶች በኋላም የመጣችው ሶስተኛዋ ሴት አመተ ጊዜ ትባላለች። እርሷም ከባሏ ከተፋታች በኋላ ዓለሙን ሁሉ ንቃ ወደ ገዳም ገባች። እርሷም ከአባታችን ቤት ትንሽ በሚርቀው ቤቷ ተቀምጣ ከምናኔዋ ጀምሮ በሞት እስከተለየች ድረስ ረዳትና አገልጋይ ሆና ራሷን ለአባታችን ሰጠች። እርሷም በስጋ ዝምድና ከሚቀርቡት አንዷ ነበረች። እርሷም በአገልግሎቷና በታዛዥነቷ እንደዚህ ይሁን የሚለውን ፍቃዱን በመፈጸም እጅግ ደስ አሰኘችው። በምግባሯ ደግ፣ በነገሯም እውነተኛ፣ በልቦናዋም ብልህናትና በሰለሞን ተግሳጽም እንደተጻፈ ሁለንተናዋ በሕግና በሥርዓት ሀብል የተያዘ ነው። አፏን በጥበብ ከፈተች፣ ለአንደበቷም ወሰንን ሰራች። እንደዚህ ያለችም ትባረካለች፣ እግዚአብሔርንም የምትፈራዋ ሴት ትከበራለች። ከከንፈሮቿ ፍሬም ስጧት። በአገልግሎቷም ሉቃስ በወንጌሉ እንደተናገረ ጌታችን ኢየሱስ ክርስቶስን በገንዘባቸው ያገለግሉትን ማርያንና ማርታን ሌሎችንም ሴቶች መሰለቻቸው። አስቀድመን በየጊዜው ስማቸውን የጠራናቸው ደቀ መዛሙርቱ ከእርሱ ጋር ከኖሩ በኋላ ለሥጋና ለነፍስ ሕይወት የጌታችን የኢየሱስ ክርስቶስን ሥጋውና ደሙን ይቀበል ዘንድ አባታችን ብርሃን በተባለው አህያ ላይ ተቀምጦ ወደ ቅዱስ ጊዮርጊስና ወደ ቅዱስ ሚናስ ቤተ ክርስቲያን ይሄድ ዘንድ ጀመረ። በዮሐንስ ወንጌል ሥጋዬን የበላ ደሜንም የጠጣ ከእኔ ጋር ይሆናል፣ እኔም ከእርሱ ጋር እኖራለሁ። ከዚህ ከሥጋ የሚበላ በእኔ ሕያው ይሆናል። ሥጋዬ እውነተኛ የጽድቅ መብል ነው፣ ደሜም እውነተኛ የሕይወት መጠጥ ነውና ተብሎ እንደተነገረ ዳግመኛም ጌታችን በመጽሐፈ ኪዳን የከበረ ደሙንና የሕይወት መንፈስን የመንፈስ ቅዱስንም ቅድስናንም ሰጠን ብሎ እንደተናገረ አባታችን ይቀመጥበት የነበረው አህያም ሰው ሳያመጣው በፍቃዱ ወደ አባታችን ይመጣ ነበር። አባታችንም ተቀምጨበት ወደ ፈቀድኩት ቦታ ይሄድ ዘንድ
አህያውን ማን ባመጣልኝ ብሎ ባሰበ ጊዜ አህያው የጌታውን ሐሳብ አውቆ ይመጣና በፊቱ ይቆም ነበር። አባታችንም ዛሬስ ከኔ ዘንድ ወደ ቦታ ተመልሰህ እግዚአብሔር ያዘዘልን ሳር በዚያ ብላ ለመሄድም ግዳጅ የለኝም በሚለው ጊዜ ይሄድ ነበር። ወደ አሰብኩት ቦታ ለመድረስ እቀመጥብ ዘንድና በሚለውም ጊዜ ሊደርስበት ወደ አሰበውና ወደ ወደደው መንገድ ይወስደውና ያደርሰው ዘንድ እሺ ብሎ ይመጣለት ነበር። አያውንም በቀንና በሌሊት የሚጠብቀው እረኛ አልነበረም። አባታችን በጸሎቱ ረድኤት ይጠብቀው ነበርና ይህም ነገር የሆነው ዓለሙን ንቀው ተስፋቸውን ስላገኙ ለጻድቃንና ለቅዱሳን ፍጥረታት ሁሉ እንደሚገዙላቸው ይታወቅ ዘንድ ነው። ያን ጊዜም አባታችን አራ ድንግል ጌታ በዓለሙ ይፈርድ ሙታንንም ያስነሳ ዘንድ በሚመጣበት ጊዜ ነፍሱን ያድን ዘንድ ዘወትር ሲሰግድ በዓይኖቹም ሲያለቅስ ሲጾምና ወደ ፈጣሪው እግዚአብሔርም ሲጸልይ እጅግ ደከመ። ዳዊት በ48ኛው መዝሙሩ በዚህ ዓለም የደከመ ጥፋትን ስለማያይ ለዘላለም በሕይወት ይኖራል ያለውን አስታውሷልና። ጌታችንም በማቴዎስ ወንጌል ሰውነቱን ሊያድናት የሚወድ ይጣላት፣ ስለ እኔ ሰውነቱን የጣላት ያገኛታል። ሰው ዓለሙን ሁሉ ቢገዛ ነፍሱን ካጣ ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን በሰጠ ነበር ያለውን አስታውሷልና። የረከሰች የሥጋ ሥራን ግን አባታችን አራ ድንግል ከልደቱ ጊዜ ጀምሮ እስከ ረፍቱ ጊዜ ድረስ አልሰራትም። ነገር ግን እርሷን ተዋት፣ በመንፈሳዊት ሕጉ ቃልም ሕጓን ሻረ። ለገላትያ ሰዎች በላከው መልእክቱ የተናገረውን የጳውሎስ ቃል አውቋልና። የሥጋ ሥራው ይታወቃል፤ ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክት፣ መተት፣ ጥል፣ ኩራትና ትዕቢት፣ ቅናት፣ ቁጣ፣ ጥርጥር፣ ክርክር፣ ምቀኝነት፣ ግድያ፣ መጠጥና ስካር፣ ይህንም የሚመስለው ሁሉ ነው። ይህንም የሚያደርግ የእግዚአብሔርን መንግሥት አያያትም። የመንፈስ ቅዱስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ ሃይማኖት፣ ገርነት፣ ራስን መቆጣጠር ነው። አባታችንም አውቆ እንደ ሐዋርያው ጳውሎስ አስቀድመን የጠራናቸውን እነዚህን የሥጋ ሥራዎች ትቶ በዚሁ መጽሐፍ በኋላ የጠቀስናቸውን ሌሎች መንፈሳዊያት ሥራዎች ሠራ። አባታችን አራ ድንግልም ጸጥታና ረፍት፣ ደስታና ሐሴት፣ ጤናና ሕይወት፣ ተድላና በረከት ባለበት በመንግሥተ ሰማያት ክብርና ሕይወትን ያገኝ ዘንድ እነዚህን ሥራዎች ወዶ ሠራቸው። በዚያም ቅዱስ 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 አሸናፊ እግዚአብሔር የክብር ምስጋና ፍጹም ነው፣ ሰማይንና ምድርንም ሞልቷል ሲሉ ማቋረጥ የሌለባቸው ትጓን መላእክት፣ ዙፋናትና ሥልጣናት፣ ሰራዊትና አጋዕዝት ይኖራሉ። እነዚህም ቃሉ ከፍ ያለ ኢሳይያስ የይሁዳ ንጉሥ ኦዚያን በሞተበት ዓመት እንደሰማቸው ናቸው። ምስጢራትን ያየና ነገረ መለኮትን የተናገረ ዮሐንስም እንደዚህ ቅዱስ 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 የአማልክት አምላክ ያለና የሚኖር በማለት ሲያመሰግኑ እንደሰማቸው ናቸው። ይህንም ከእነዚህ መላእክት የሰማውን ቃል ጌታችን ኢየሱስ ክርስቶስ የአዲስ ኪዳን መጋቢዎች እያዩት በሚዳሰስ ሥጋ ወደ ሰማያት ካረገ በኋላ ዮሐንስ በራእዩ ጻፈልን። አባታችንም በተጋዳዮችና በጿሚዎች መነኮሳት ልማድ በዚህ መጽሐፍ አስቀድመን በጠቀስናቸው በእነዚያ የመንፈስ ሥራዎች ከገዳም ውጊያ ጋር በተጋድሎ ሳለ ያለዚህ ሥጋቸው ስለማይጸና ስለማያድር የዓለም ሰዎች ከሚመኙት ሥጋዊ ምግብ ተራበ፣ ከሥጋዊ መጠጥም ተጠማ። አባታችን ግን አንዲት የጽዋ መክደኛ በምታክል መስፈሪያ ከጥቂት ንፍሮ በቀር አይበላም ነበር። ውሃ ከሚጠጣባት ከአንዲት ጽዋ ውሃ በቀርም ከመጠጦች ሁሉ አይጠጣም ነበር። ይህንም አንድ ቀን ያደርገው አንድ ቀን የሚተወው ነበር። እንዲህም እያደረገ የሕይወቱን ዘመን ሁሉ ፈጸመ። ለዚህ ሥራ መንገድ እንዲህ የሚለው የጳውሎስ ቃል መመሪያ ሆኖታልና፣ ያገቡ እንዳላገቡ ይሆናሉ፣ ያለቀሱም እንዳላለቀሱ ይሆናሉ፣ ደስ ያላቸውም ደስ እንዳላላቸው ይሆናሉ፣ በምቾት የኖሩም በምቾት እንዳልኖሩ ይሆናሉ፣ የሸጡ እንዳልሸጡ ይሆናሉ፣ የገዙም እንዳልገዙ ይሆናሉ፣ የበሉም እንዳልበሉ ይሆናሉ፣ የጠጡም እንዳልጠጡ ይሆናሉ። የዚህ ዓለም ተድላ ሁሉ ያልፋልና። ዳግመኛም ጳውሎስ እንዲህ ብሏል፣ መብል ወደ እግዚአብሔር አያደርሰንም፣ መብላት አይጠቅመንም፣ አለመብላትም አይጎዳንም። ነገር ግን የእግዚአብሔር መንገድ ይሻለናል። በእንጦንስ ገዳምና በአስቄጥስ ገዳም በሌሎችም በግብፅ በሶርያና በአርመንያ ገዳማት በኢትዮጵያም በገዳማውያትና በአድባሮቷ በደሴቶቿም መነኮሳት ነበሩ። ሁሉ የሚቻለው የሚሳነውም የሌለ እግዚአብሔር በገለጠልን መሠረት እንሆ ከብዙ በጥቂቱ ሥራቸውን እንናገራለን። ኑግ የሚመገቡ ነበሩ፣ ገብስም የሚመገቡ ነበሩ፣ ስንዴም የሚመገቡ ነበሩ፣ ፌጦም የሚመገቡ ነበሩ፣ ምስር የሚመገቡም ነበሩ፣ አተርም የሚመገቡ ነበሩ፣ ግብጦም የሚመገቡ ነበሩ፣ የአጃ ፍሬንም የሚመገቡ ነበሩ፣ ከምድር ፍሬዎችም ሌላ የሚመገቡ ነበሩ፣ እንጎቻ የሚመገቡ ነበሩ፣ እንጀራ የሚመገቡ ነበሩ፣ ኩንኩሪት የሚመገቡ ነበሩ፣ እንደ አባ ኪሮስ መምህር እንደ አባ በብኑዳ ከሰማይ የሚወርድ ኅብስትን የሚመገቡ ነበሩ።
ከዱቄት የተነፋ ገለባን የሚመገቡ ነበሩ። ማር የሚመገቡ ነበሩ። ቆቅ የሚመገቡ ነበሩ። ከባራሳም የሚመገቡ ነበሩ። ሳር የሚመገቡም ነበሩ። ሰርዶ የሚመገቡ ነበሩ። ጎመን የሚመገቡ ነበሩ። ሌላም ቅጠል የሚመገቡ ነበሩ። የዋንዛ ፍሬ የሚመገቡ ነበሩ። የዋርካ ፍሬም የሚመገቡ ነበሩ። የአጋም ፍሬም የሚመገቡ ነበሩ። የቀጋ ፍሬም የሚመገቡ ነበሩ። የዝግባ ፍሬ የሚመገቡ ነበሩ። የእንኮይ ፍሬም የሚመገቡ ነበሩ። የተምር ፍሬም የሚመገቡ ነበሩ። የጳጦስ ፍሬም የሚመገቡ ነበሩ። የሮማን ፍሬም የሚመገቡ ነበሩ። የኮክ ፍሬም የሚመገቡ ነበሩ። የበለስ ፍሬም የሚመገቡ ነበሩ። የትርንጎ ፍሬም የሚመገቡ ነበሩ። የሎሚ ፍሬም የሚመገቡ ነበሩ። ድንች የሚመገቡ ነበሩ። የሾላ ፍሬም የሚመገቡ ነበሩ። እግዚአብሔር የሚያውቃቸው እኛ ግን የማናውቃቸው በየጊዜያቸው የሚያፈሩ ሌሎችን የዛፍ ፍሬዎችንም የሚመገቡ ነበሩ። እነዚህ የጠቀስናቸው ሁሉ የተቻላቸውን ያህል ይበሉ ነበር። ጥቂት የሚበሉ ነበሩ። በሃይማኖታቸው መጠን ብዙ የሚበሉ ነበሩ። ከዚህ የሚበልጥ ግን በየቀኑ የሚበላ አለ። በሶስተኛው ቀን የሚበላ አለ። ከሰባት ቀናት አንድ ቀን የሚበላም አለ። በወርም አንድ ጊዜ የሚበላ አለ። በዓመትም አንድ ጊዜ የሚበላ አለ። ከልደቱ ጊዜ ጀምሮ እስከ ለተሞቱ የሚከለከልም አለ። እኛም ዓለምን ከናቃት ጀምሮ እስከሚሞት የጣዕሙ ምግቦችን ስላልበላ አባታችን ፈጽሞ ከምግብ እንደተከለከለ እንቆጥረዋለን። ከራብ ጦር ይሻላል እንደተባለ ራብን መታገስ ያልተቻላቸውን ሰዎች እስኪ እንናገር። መጀመሪያ ዳዊት ነው። በተራበ ጊዜ ከካህናት በቀር ለመብላት የማይገባውን መስዋዕት በልቷልና። ሁለተኛም ጌታችን ኢየሱስ ክርስቶስን በተከተሉ ጊዜ ራብን የፈሩ ሐዋርያት ናቸው። ከራብም ጽናት የተነሳ በሰንበት እሸት አሽተው እስከ መብላት ደረሱ። ሌሎችም በሚራብና በሚጠማ ስጋቸው በኩል ራብን ከፈሩ ከሰማዕታትና ከመነኮሳት ወገን ናቸው። ከመጠጦችም ወይን የሚጠጡ አሉ፣ ጠጅ የሚጠጡም አሉ። ጳውሎስ ለልጁ ጢሞቴዎስ ውሃ ብቻ አትጠጣ፣ ነገር ግን ስለ ሆድ ደዌና ስለ ዘወትር በሽታ ጥቂት ወይን ጨምር እንዳለው በተሃ ጠጅና የከረመ የወይን ጠጅ የሚጠጡ አሉ። ጠላ የሚጠጡም አሉ። የድንብላል ውሃም የሚጠጡ አሉ። የሱፍ ውሃም የሚጠጡ አሉ። ጥሩ ውሃ የሚጠጡም አሉ። ድፍርስ ውሃም የሚጠጡ አሉ። እነዚህን ነገሮች የተናገርን እኛ ስሞቻቸውን ያጠራናቸውን ሌሎች መጠጦችንም የሚጠጡ አሉ። አባቶችና ወንድሞቼ፣ እናቶችና እህቶቼ ሆይ አባታችን ተጠምቶ ሳለ እነዚህን ማለፊያ መጠጦች እንዳልጠጣቸው ተመልከቱ። ዳዊት በአርባ አንደኛው መዝሙሩ ዋሊያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች፣ ነፍሴ ወደ ሕያው አምላክ የተጠማች ብሎ እንደተናገረ በመላው ዓለም ካሉ ከሰው እስከ አራዊት ሁሉም በፍጥነት የሚገድለውን ጥማት ሁሉ ታግሷልና። ስለ ልብስም እግዚአብሔር እንዳስቻለን ጥቂት እንጽፋለን። አባታችን ከምናኔው ጀምሮ እስከ ለተሞቱ ድረስ ከአንዲት አጽፍ በቀር አለበሰምና። እንደዚሁም ስለ መነኮሳት ልብስ እንናገራለን። ቀጫጭን ልብሶችን የሚለብሱ አሉ፣ ድሪቶ የሚለብሱም አሉ፣ ምንጣፍ የሚለብሱም አሉ፣ ጨርቅ የሚለብሱም አሉ። ሰዎች በመንገድ በጣሉ ጊዜ ማንም ከወደቀበት የማያነሳውን የጨርቅ ላቂ የሚለብሱም አሉ። የላም ቁርበት የሚለብሱ አሉ። የፍየል ሌጦ የሚለብሱም አሉ። በርኖስ የሚለብሱም አሉ። የበግ ለምድ የሚለብሱም አሉ። የዱር እንስሳ ቁርበት የሚለብሱም አሉ። የሽኮኮ ቁርበት የሚለብሱም አሉ። የግመል ጠጉርም የሚለብሱ አሉ። የፈረስ ጠጉርም የሚለብሱ አሉ። ከሰሌን የተታታ ልብስ የሚለብሱ አሉ። የሌሎች ዛፎችን ንጥ ታተው የሚለብሱም አሉ። ቅጠሉን በገመድ አያይዘው የሚለብሱም አሉ። እግዚአብሔር በገለጠላቸው ጥበብ የዱሩን ሳር ሸምነው የሚለብሱ አሉ። በሰውነታቸው ላይ የበቀለውን ጠጉር የሚለብሱም አሉ። እነዚህ ሁሉ ሴቶች ያልፈተሉትን ጠቢባንም ያልተጠበቡበትን ነገር ግን ኤጲፋኒዎስ በቅዳሴው ከመጀመሩ ነው የማይሉት መጀመሪያ ነው፣ እስከ ዛሬ ድረስ ነው የማይሉት መካከለኛ ነው፣ እስከዚህ ድረስ ነው የማይሉት መጨረሻ ነው። ላነዋውሩ ጥንት የለውም፣ ላኳኑም ፍጻሜ የለውም። ለዘመኑ ቁጥር የለውም፣ ለዓመታቱም ግምት የላቸውም። በጎልማሳነቱ እርግና የለበትም፣ በኃይሉ ብርታትም ድካም የለበትም ብሎ እንደተናገረ የፍጹም ጥበብ ፈጣሪ በሆነውና እርሱ ራሱ ሳይወሰን ዘመናትን በሚወስነው በእግዚአብሔር እጅ የተሰራ የብርሃን ልብስን እስኪለብሱ ድረስ እርቃናቸውን እንዳይጥሉ በሆነ ነገር ሰውነታቸውን ሸፈኑ። አባታችን ሐራ ድንግልም ዘመኑ የማይወሰን አምላኩን በማሰብ በብርድና በመታረድ ጊዜ ልብስን መልበስን ተወ። የፍጡራን ምቾታቸውና ክብራቸው፣ ገናነታቸውና ደስታቸው ሁሉ እንደ ጥላና እንደ ዓይነ ጥቅሻ ሳይቆይ በፍጥነት እንደሚያልፍና እንደሚጠፋ በልቡ አስቧልና። አባታችን ሐራ ድንግልም ይህን እያሰበ መስቀልን ተሸክሞ ወንጌልንም ተምሮ ገድልን ተጋደለ። ለእኛ ለደካሞች ኃይልን የሆነን ዘንድ ለድሆችም ብልጽግናን ይሰጣቸው ዘንድ ለተቸገሩትም ይቅርታን ይሰጣቸው ዘንድ የጽድቅ አክሊልን በራሱ ተቀዳጅቷልና።
ይህም ሁሉ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ለደቀ መዛሙርቱ ነቢዩን በነቢይ ስም የተቀበለ የነቢዩን ዋጋ ይቀበላል፣ ጻድቁንም በጻድቁ ስም የተቀበለ የጻድቁን ዋጋ ይቀበላል፣ ከነዚህ ከታናናሾችም ላንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሬ ስም ያጠጣ እውነት እላችኋለሁ ዋጋውን አያጣም ብሎ የተናገረውን አስበው። በስሙ ቢማጸኑ በቃል ኪዳኑ ተስፋ ቢያደርጉ በጸሎትም ቢታመኑ በእረፍቱም ቀን ገንዘብ ለሌላቸው የተቻላቸውን ገንዘብ እየሰጡ በዓል ቢያደርጉ ይሆንላቸዋል። አባታችንም እንደዚህ ባለ ተስፋ በጾምና በጸሎት በገድልና በትርፋት በትህትናና በትዕግስት ሆኖ በቀንና በሌሊት በበጋና በክረምት መከራና ስቃይን በመቀበል የገዳም ጦርነት ሳያስፈራው የዓለም ደስታም ሳያስገድደው እድሜው እስኪፈጸም ድረስ ለብዙ ዓመታት ኖረ። ምስጋና ለእግዚአብሔር ይሁን ለዘላለሙ አሜን። አባታችን ሐራ ድንግል ይጸልየው ስለነበረ ጸሎትም በዘመንና በዓመታት የቀደሙ ሰዎች ሥራውን በነገሩን መሠረት ከብዙ በጥቂቱን እናገራለን። የውጭና የውስጥ ሕዋሳቱን ሰብስቦ ሁልጊዜ ለጸሎት የተጠመደ ነበር። አረጋዊ መንፈሳዊ በድርሳኑ የቆጠራቸው የአስሩም አረጋት መንገድ አልፈው መለኮትን እንዋሃዳለን እሳትም እንሆናለን ብሎ አረጋዊ እንደተናገረ ለከዊነ እሳት ለደረሱ ፍጹማን መነኮሳት የሚገባቸው የጸሎት ተግባርም አይቋረጥበትም ነበር። ከመነኮሳት መካከል በአንድ ገዳም ውስጥ በእንግድነት በአንድነት የሚጸልዩ አሉ። ሃይማኖታቸው የቀና 318ቱ ሊቃውንት መነኮሳት በአንድ ገዳም ውስጥ በአንድነት ይኑሩ ብለዋልና ከሰው ተለይተው ለብቻቸው የሚጸልዩም አሉ። በጉድጓድ ውስጥ ገብተው የሚጸልዩ አሉ። በፉርክታ ውስጥ የሚጸልዩም አሉ። ባለ ስንጥቅ ውስጥ የሚጸልዩም አሉ። በዋሻ ውስጥም የሚጸልዩ አሉ። በቋጤ ውስጥ የሚጸልዩም አሉ። በባህር ውስጥ ቆመው የሚጸልዩም አሉ። እንደ አባ ጴንጤሌዎንና እንደ አባ አረጋዊም በተራራ ላይ የሚጸልዩ አሉ። ሰው በማይደርስበት ጥቅጥቅ ባለና ሩቅ በሆነ ጫካ ውስጥ የሚጸልዩም አሉ። ተራራዎችና ጫካዎች ካሉባቸው ከብዙዎች ቦታዎች በአንዲቱ ቦታ ውስጥ የሚጸልዩም አሉ። ስለሚጸልዩትም ጸሎት ከእግዚአብሔር ዘንድ የተሰጣቸው ሀብት አላቸው። እንደ አባታችን ገብረ መንፈስ ቅዱስ የዳዊትን መዝሙር በማንበብ ብዙ ጊዜ የሚጸልይ አለ። የዳዊትን መዝሙር የነቢያትና የሰለሞንን መሐልይ በማንበብ የሚጸልዩም አሉ። አራቱን ወንጌላት በማንበብ የሚጸልዩ አሉ። ድርሳን በማንበብ የሚጸልዩም አሉ። በቀንና በሌሊት እንዲጸልዩባቸው ለመነኮሳት የተሰሩ ሌሎች ጸሎቶችንም በማንበብ የሚጸልዩ አሉ። አባታችንም ከፍጹማን መስተጋድላን እንደ አንዱ ሆኖ ይጸልይ ነበር። ብዙ ጸሎት በሚጸልይበት ጊዜም ሰው አያየውም፣ ነገር ግን ፈጽሞ ይሰወር ነበር። በምትጸልይበት ጊዜ ወደ ቤት ግባ፣ ደጅንም ዘግተ ወደ አባት በስውር ጸልይ፣ እርሱም በግልጥ ዋጋን ይሰጥሃል የሚለውን የወንጌል ቃል በልቡ አውቋልና። አባታችንም በሚጸልይበት ጊዜ አይኑን ወዲያና ወዲህ በማቅበዝበዝ አያይም ነበር፣ ነገር ግን አይኖቹን ወደ እግዚአብሔር ያነሳ ነበር። በልቡም ክፋትን አያስብም ነበር፣ በአንደበቱም ሐሰትን አይናገርም ነበር። ዳዊትም በ33ኛው መዝሙር አንደበትን ከክፉ ከልክል፣ ከንፈሮችንም ሽንገላን እንዳይናገሩ ከክፉ ራቅ፣ መልካምንም ማድረግ፣ ሰላምን ፈልጋት ተከተላትም፣ የእግዚአብሔር አይኖቹ ወደ ጻድቃኑ ናቸውና ጆሮውም ወደ ልመናቸው ነውና፣ የእግዚአብሔር የቁጣ ፊቱ ክፉ ወደሚያደርጉ ነው ብሎ እንደተናገረ በከንፈሮቹ ሽንገላን አልተናገረም። አባታችን የማይረባ ቃልን አልተናገረም። ጌታችን በማቴዎስ ወንጌል እንዳገኘ የማይረባ ቃልን የሚናገር እንዳገኘ የማይረባ ቃልን የሚናገር ሁሉ ይፈረድበታል ብሎ ዳግመኛም ከቃል የተነሳ ትጸድቃለህ ከቃልም የተነሳ ይፈረድብሃል ያለውን አስቧልና። ዳግመኛም ታላቁ መነኮስ መቃቢስ በድርሳኑ እንዲህ ሲል የተናገረውን አሰበ። ካላወቃችሁ ስሙ ይልንገራችሁ፣ ማር ከእሬት ጋር ይጣፍጣልን? ጸሎትስ ከነገር ጋር ይሰምራልን? ሳር ያለ ዝናብ ይበቅላልን? ሰው ያለ እግር ቀጥ ብሎ ይራመዳልን? ጸሎትስ ያለ ፍቅር ያርጋልን? ሰው ያለ ዓይን ያያልን? ጽድቅስ ያለ ምግባር ይገኛልን? በዓለም ውስጥ ከፀሐይ ብርሃን ይልቅ የሚያብራልን? ከትትናስ የሚሻል መልካም ስራ አለን? ጥላ የሌለው ስጋን የለበሰ ሰው አለን? ከሴቶች ጋር የሚኖር ንጹሕ ሰው አለን? በስጋ ባይወድቅ በሀሳብ ይወድቃል፣ በዚህ ምክንያት ስጋ ይረክሳል። ዳግመኛም መቃቢስ በዚያው ድርሳኑ እንዲህ አለ። መንገድ በጨለማ ያለ መብራት ይታወቃልን? ምግባርስ ያለ ትዕግስት ይታወቃልን? ትዕግስት ምንድን ነው? ከኃጢአት እንጂ ከመልካም ስራ አይደለም። መጽሐፍ መልካም መስራትን የሚያውቅ የማያደርጋትም ሁሉ ኃጢአት ትሆንበታለች ብሏልና። አባታችን ሐራ ድንግልን በቅዱሳት መጻሕፍት ትእዛዛት ሁሉ ጸና። በተቀደሰች ገዳሙ ውስጥም በጎ ስራዎችን ሰራ። ያን ጊዜም ሀገሯ ሁሉ ወርዲያ በሚባለው አረማዊ ጦርነት ታወከች። እርሱም ብዙዎች ሰዎችን በእጁ ገደለ፣ ብዙዎችን ማረከ። ከሀገሩም ሁሉ አንድ ስንኳ ሳይቀር በሀገሩ ሁሉ የነበሩትን ላሞችና በጎችን ሌሎች ብዙዎች እንስሳትንም ዘርፎ ወሰደ።
ያን ጊዜም ብዙዎች ሰራዊት ወደዚህ ሀገር መጣው። ኩሌቶቹ በወዲያ ኩሌቶቹ በወዲሁ ቆሙ። በመካከላቸው ወዳለችው ወደ አባታችን አራ ድንግል ገዳም ለመድረስ እየቸኮሉ ነገር ግን ከሩቁ ነው ተመለከቷት። ወደ እርሷም ሊገቡ አልቻሉም፣ የእግዚአብሔር መልአክ ከልክሏቸዋልና። ከአባታችን አራ ድንግል ገዳም ከዙሪያዋና ከዳርቻዋም እንዲርቁ አስፈራርቷቸዋልና እነዚያም የአረማዊ ወገኖች ከአባታችን ሀገር ወደሚወጓት ወደ ሌላዋ ሀገር ተመለሱ። እግዚአብሔር አባታችንን ከእነዚህ ገዳዮች አድኖታልና በጥላው መጋረጃም ሰውሮታልና መላእክቱም ንጉሥ ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል እንዳለ በገዳሙ ዙሪያ ሰፍረው ነበር። አባታችን አራ ድንግልም የወርዲያ ጦር ወደ እርሱ ሳይደርስ በማለፉ እግዚአብሔርን እንዲህ እያለ አመሰገነው። ቸር አምላኬ ሆይ አመሰግናለሁ። ጌታ ሆይ በፍጹም ልቤ እገዛላለሁ፣ በልቦና የጉልበትም ለአምላክነት እሰግዳለሁ። ዳዊትን ከጎልያድ ጦር፣ ሕዝቅያስንም ከሰናክሬም ጦር እንዳዳንካቸው በዚች ቀኔንም ከሰልፍና ከጦርነት አድነኸኛልና። አባታችን አራ ድንግልም በዚህ ምስጋና ሳለ ልቡ የጨከነ አንገቱም የደነደነ አንድ የጭፍሮች ወገን ከአሽከሮቹ ጋር ወደ እርሱ መጣ። የአባታችንም ደቀ መዝሙር ወደ ቤት ውስጥ እንድገባ የበሩን ደጃፍ ክፈትልኝ አለው። እርሱም እንዲህ በማለት መለሰለት፣ ምን አልህ? እኔ ከዚህ አለሁ የሚከፍትም መስሎ ዘጋበት። ያም የጭፍሮች ወገን በተዘጋው ደጃፍ ቀዳዳ እጁን አግብቶ ደቀ መዝሙሩን በጦር ወጋው። ያን ጊዜም አባታችን በደቀ መዝሙሩ መወጋት ፈጽሞ አዘነ። ወዲያውም የአባታችን ሐዘኑ ላዘኑት አጽናኝ፣ ለተበደሉት መጠጊያ፣ ለደካሞችም ረዳት ወደ ሆነው ወደ እግዚአብሔር ደረሰ። የእግዚአብሔርን መልአክ አባታችንን ያድነው ዘንድ ታዞ ከሰማይ መጣ። ከመብረቅና ከነጎድጓድ ድምፅ ከመብረቅ ብልጭታም የሚያስፈራ ድምፅን አሰማ። ያም በደጁ ቁሞ የነበረው የጭፍሮች ወገን እግዚአብሔር ያደረገውን እያደነቀና ዛሬ ያየነው ነገር እጅግ ድንቅ ነው እያለ ተመለሰ። አባታችንም እግዚአብሔር ያደረገለትን ይህን ነገር ተመልክቶ በደቀ መዛሙርቱ ፊት እንዲህ አለ፣ ስላደረክልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ? ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ? የሕይወት ጽዋን እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። ዳግመኛም በነቢዩ ሙሴ ምስጋና እግዚአብሔርን እያመሰገነ እንዲህ አለ፣ እርሱ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍም አድርገዋለሁ። ሌላም ብዙ ክብርና ፍጹም ምስጋና ማይሌትና ዝማሬን በጎነቱና ቸርነቱን በማሰብ አባታችን ለእግዚአብሔር አቀረበ። በሁሉም ይጠብቀው ነበርና ከክፉ ሥራና ከሚያስደነግጥ ነገርም ያድነው ነበርና በየጊዜው የሚሰጠውንም ክብሩን የመዝሙር መጽሐፍ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዘግባም ይበዛል፣ እነርሱ በእግዚአብሔር ቤት የተተከሉ ናቸው፣ በአምላካችን ቦታ ይበቅላሉ ብሎ እንደተናገረ ከዘንባባ ፍሬና ከዝግባ ይልቅ ያበዛለት ነበር። የነገሥታት ንጉሥ፣ የጌቶች ጌታ፣ የካህናት አምላክ ክርስቶስ ለፍርድ በሚመጣበት ጊዜ ብዙ ዋጋ ለማግኘት ትሕትናና ገርነት፣ ጸጥታና ትዕግስት አላቸውና ምስጋና ለእርሱ ይሁን ለዘላለሙ አሜን። በአባታችን አራ ድንግል ዘመንም የቤተ ክርስቲያን ቀንድ፣ የገዳማውያን አለቃ፣ የባይታውያን መመኪያ፣ ሃይማኖቱ እንደ ዕጣን ማዛ ያማረ፣ ገድሉም እንደ አሮን ጽፍቀት የበዛ የዘጌው አባታችን በትረ ማርያም ነበረ። ከዘጌም ወደ አባታችን አራ ድንግል መጥቶ የወደደውን ያህል ከእርሱ ጋር ያድርና ይውል ነበር። ከእግዚአብሔር ዘንድም እንደተሰጣቸው ሀብት ያዩትን የምስጢራት ዜና ይወያዩ ነበር። ሁለቱም በመንፈሳውያን መነኮሳት ሥራ ይተባበሩ ነበርና። ከዚያም ተነስቶ ወደ ቤተ ክርስቲያን ቀርቦ በቅዱስ ሚናስ ቦታ ይቀመጥ ነበር። ለአንድ ሱባኤም ቀኖና ይይዝ ነበር። ከዚህም በኋላ ከዚያ ቦታ ተነስቶ ሬማ ወደምትባል ደሴት ይሄድ ነበር። በሬማም ለሁለት ሱባያት ቀኖና ይይዝ ነበር። ከዚህም በኋላ ዘጌ ወደምትባል ገዳም ይመለስ ነበር። ከእርሷም ተነስቶ ወደ ሌላው ገዳምና ወደ ሌላው ሀገር ይሄዳል። የእርሱ ነገር ውጹብ ነውና ሊተረጎምም አይቻልምና ክብርን ካገኘ በኋላ ላጣ ድሃ ሰው ምግብ ለማግኘት ሲል ለፈረስና ለበቅሎ ሳር ያጭድ ዘንድ ባሪያ ሆኖ የተሸጠበት ጊዜም ነበር። ከባለጸጋው ቁራሽ እንጀራ ተቀብሎ ረሃብ ለጠናበት ድሃ ይሰጠው ዘንድ በባለጸጋው ደጅ ከድሆች ጋር ተቀምጦ የሚለምንበት ጊዜም ነበር። በትከሻቸው ተሸክመው በዚያች መንገድ የሚያልፉ ሰዎች ዕቃቸውን ይሸከም ዘንድ በመንገድ የሚቆምበት ጊዜም ነበር። ለእኛ ለበትረ ማርያም ልጆች እንዲህ በማለት ልናዝን አይገባንምን? አንተ በክርስቶስ ዘንድ የከበርክ ስትሆን ስም በመጽሐፍ አልተጻፈምና ይህ እንዴት ነው? አንተ በዓለሙ ሁሉ ስመ ጥር ስትሆን ክብር በቀለም እንዴት አልተጻፈም? በእኛም ዘንድ የተወደድክ ስትሆን ገድልን ለመጻፍ ጊዜ ገታን።
እነሆ የሁለቱን ሥራ አስተባብረናል። አንዱ አባታችን ሐራ ድንግል ነው፣ ሁለተኛው ግን በአባታችን ሐራ ድንግል የገድል መጽሐፍ ስሙን የጠራ ነው። የፍቅሩ መዓዛ እንደ እንኳይ የሚሸት የፍቅሩና የንጽህና ውበትም ከሚያንጸባርቅ የፀሐይ ብርሃን የሚያበራው በትረ ማርያም ነው። የመንፈስ ቅዱስ ጸጋና ኃይል አድሮበታልና የቅድስተ ወንጌል ሥርዓትንም ፈጻሚ ነውና ከአባታችን ሐራ ድንግል የገድል ብዛት የተነሳም ደጋግና ክቡራን መነኮሳት ወደ እርሱ ይመጡ ነበር፣ ከእርሱም በረከትን ይቀበሉ ነበር። ከእነርሱም አንዱ የሃይማኖት መምህር የቱርፋት መዝገብና የቅድስና መሠረት የሆነው የመጉናው ጽጌ ድንግል ነበር። አባታችን ጽጌ ድንግልም ወደ አባታችን ወደ ሐራ ድንግል ሁልጊዜ ይመጣ ነበር፣ በሥጋ የወንድሙ የልጅ ልጅ ነውና በጸጋም ልጁ ነውና። ጽጌ ድንግልም ከአባቱ ቤት ወደ አባታችን ሐራ ድንግል ገዳም መጥቶ ከአባታችን ሐራ ድንግል የትሩፋትንና የገድል ትምህርትን እየተማረ ወደ መንፈሳዊ ክብር እስኪደርስ ድረስ በአባታችን ሐራ ድንግል ዘንድ አደገ። ተጋዳዮች መነኮሳት ወደ እነርሱ ለሚመጡትና በገዳማቸው ለሚኖሩት ፍለጋቸውንም ለሚከተሉ ወደ ዋሻ ገብተው የአጋንንትን ጦርነት እንዲያሸንፉ የቀኑን ሐሩርና የሌሊቱንም ቁር እንዳይፈሩ ያስተምሯቸው ዘንድ ልማዳቸው ነውና። አባታችን ጽጌ ድንግልም የመነኮሳትን ሥራ ለመማርና ለማገልገል ለእርሱም ለመታዘዝ ወደ አባታችን ሐራ ድንግል ይመጣ ነበር። ከሁሉም ይልቅ መታዘዝና ትሕትና እግዚአብሔርንም መፍራት ይሻላል የሚል አብነት ከጳውሎስ ጋር አግኝቷልና። ሌላው መጽሐፍ እግዚአብሔር ትዕቢተኞችን ቸል ይላቸዋል፣ ራሳቸውን ዝቅ ለሚያደርጉት ግን ሞገስን ይሰጣቸዋል ይላልና። ጽጌ ድንግልም በተናገርነው ነገር ጸንቶ ዓለምን ናቀ። ከአባታችን ከሐራ ድንግልም ጋር ስላደገ ምስክር ሆነ። አስተዋዮች ወይ ቅዱሳን ሁሉ ወደ እርሱ እንደሚመጡና ከእርሱ ጠቃሚ ነገርን ያገኙ እንደነበር ተመልከቱ። አማላጅነቱ ብዙ፣ የድካሙ ገድል የተትረፈረፈ፣ ቅድስናውም የተወደደ ሲሆን ስለ ሰዎች በየቀኑ ፈጽሞ ያለቅሳል። እግዚአብሔርም ምግባሩን ወዶታልና ብዙ ጸጋውንም በእርሱ አሳድሯልና እርሱም በእነርሱ ዘንድ አድራለሁ፣ በመካከላቸውም እመላለሳለሁ፣ ከእነርሱም አልለይም፣ እነርሱም ወደ ረከሱ ሕዝቦች አይቀርቡም ይላል ሁሉን የሚገዛ እግዚአብሔር ብሎ መጽሐፍ እንደተናገረ በሥጋው ቤትነት ውስጥ ማደሪያውን ቀድሷልና። ይህም አባታችን ለእግዚአብሔር ማደሪያ በመሆኑ መንፈሳውያንና ብርሃናውያን መላእክትን ወደ እርሱ ያቀርባቸው ነበር። ከተዛባባቾችና ከትዕቢተኞች ከከዳተኞችና ካላዋቂዎች ከዝንጎችና ለክፋት ተመራማሪዎች ከሆኑ ይህንም እንደዚህ በሚያደርግ ላይ ራሳቸው የእግዚአብሔርን ፍርድ እያወቁ ምሕረት ከሌላቸው ሰዎች የበደልና የክርክር ነገርን በሽንገላ የሚሰሩ ክፉዎችና ርኩሳን አጋንንትን ያርቃቸው ነበር። አባታችን ሐራ ድንግልም ስራቸውን በቆጠርንባቸው ሰዎች መንገድ የሚሄዱትንና በሰይጣንም ትምህርት የሚሰሩትን ሰዎች የሚቀጡትን አጋንንትን አርቆ በጸሎትና በጸጥታ በንጽህናና በቅድስና በፍቅርና በቸርነት በትዕግስትና በትሕትና በክብርና በልዕልና በህብረትና በአንድነት ዳዊት በ98ኛው መዝሙሩ እንዲህ ብሎ እንደተናገረ ሙሴና አሮን በክህነታቸው ቅዱሳን ናቸውና ሳሙኤልም ስሙን ከሚጠሩት ጋር ነው። እግዚአብሔርን ይጠሩታል፣ እርሱም ይመልስላቸዋል፣ በደመና አምድም ያናግራቸዋል። እነርሱም ምስክሩንና የሰጣቸውን ትእዛዝ ጠበቁ። አባታችን ሐራ ድንግልም እነዚህን የከበሩ ነቢያት መስሎ በተቀደሰች ገዳም ውስጥ ሆኖ በቀንና በሌሊት ያለ ዝምታና ያለ መታከት ከእግዚአብሔር ጋር ተነጋገረ። እነዚያ ነቢያትና ካህናት አንዳንድ ጊዜ ከፈጣሪያቸው ጋር ይነጋገሩ ነበር፣ አንዳንድ ጊዜ ደግሞ በእርሷ እየኖሩ ኦሪትን የማያደርጓትን ከዳተኞች ሕዝባቸውን ለመገሰጽ ከመናገር ዝም ይሉ ነበር። አባታችን ግን ሁልጊዜ ከፈጣሪው ጋር ይነጋገር ነበር። ነውር የሌለባቸውን መንፈሳዊያት ነገሮችን የሚያስተወው ነገር አልነበረምና ለእግዚአብሔር ማደሪያ በመሆንም አባታችን ባሪያውና በምሳሌ የፈጠረውን በልቦናው በውጭም በውስጥም ያኖረው ነበር። ከአእምሮ ሙላት የጉድለት ተግባር አልነበረበትምና ከፍቅርም የሚያርቅ ጠብ አልነበረበትምና። እነርሱ ግን ፈጣሪያቸውን በልባቸው የሚያኖሩበት ጊዜ ነበር። በሀሳባቸውም ክፋት በልባቸው ከማኖር የሚያርቁበት ጊዜ ነበር። የኦሪት የውጭ ስርዓቷ ያወካቸው ነበርና ሰለሞን በጥበብ መጽሐፉ ጠማማ ሐሳብ ከእግዚአብሔር ያርቃል፣ በተንኮለኛ ሰውነትም ጥበብ አታድርም፣ ለኃጢአት በሚገዛ ሥጋ ውስጥም መንፈስ ቅዱስ አያድርም ብሎ እንደተናገረ አባታችንም እንደዚህ ባለ ሥራ በሚኖርበት ጊዜ የጽድቁ ዝና በሀገሩ ሁሉ ተሰማ። ነቢዩ ዳዊትም ቃላቸው ያልተሰማበት ነገር የለም፣ መናገርም የለም፣ ድምፃቸው ወደ ምድር ሁሉ ወጣ፣ ቃላቸውም እስከ ዓለም ዳርቻ ደረሰ ብሎ እንደተናገረ ያልተሰማበት ቦታ የለም። የአባታችን ሐራ ድንግል የነገሩ ዝናም እንደዚሁ ሆነ። ያን ጊዜም እናታችን ወለተ ጴጥሮስ የአባታችን የሐራ ድንግልን ዜና ሰማች። እርሷም
በውጭና በውስጥ የተቀደሰች ያፏ ማዛም ከልበኒና ቁስጥ ከሚባል ሽቱ እንዲሁም ሽቱ ቀማሚዎች በጥበባቸው ከሚያጣፍጡት ሽቱ ይልቅ የሚጣፍጥ ነው። ከጻድቃንና ከቅዱሳን በወገንም ከከበሩ ሰዎች የተወለደች ነበረችና ስለዚህም በዘመኗ ከነበሩ ሴቶች ሁሉ ይልቅ የተቀደሰች የነጻችና ያከበረች ሆነች። በዘመኗም ሁሉ ከመጀመሪያ እስከ መጨረሻ በሃይማኖትና በምግባር እግዚአብሔርን አገለገለችው። ስለ እርሱም ፍቅር ብዙ የነበረ ተድላዋን ንቃተዎች በምናኔዋና በስደቷ በስራቷም ጊዜ የሚያስፈራ ስቃይን ተቀበለች። እርሷንም የአባታችን ዜና ሰማች ብለን በአባታችን አራ ድንግል መጽሐፍ ጠቀስናት። እርሷ የአባታችንን ስራ ከሚያውቁ በጎነትና ቸርነትን የሚወድና ለፍጥረቶቹ ለወንዶችና ለሴቶች ለአሽከሮቹና ለገረዶች ለነገስታትና ለመኳንንት ለካህናትና ለዲያቆናት ሀብትን የሚሰጥ የእግዚአብሔርን ቸርነት ከሚያስቡ ሰሚዎች እንዳንዱ ነበረችና። እናታችን ወለተ ጴጥሮስም የአባታችን ዜና ሰምታ ከእርሱ እንድትባረክና በቃሉም እንድትጽናና ብዙ ቀን ወደ እርሱ መጣች። እርሱ ሰውነቱ ከኃጢአት የነጻ ልቡም ከበቀልና ከሽንገላ ስራ የጠራ እጁም ከመንጠቅና ከመቀማት የነጻ አፉም ሐሰትና ሐሜት ከመናገር የተከለከለ ሰውነቶቹ ሁሉ የነጹና የተቀደሱ እውነተኛ መነኮስ ነበርና። ስለዚህም እናታችን ቅድስት ወለተ ጴጥሮስ አባታችን አራ ድንግልን ተወደውና ታከብረው ነበር። ቡራኬም ለመቀበል ተግታ ወደ እርሱ ትመጣ ነበር፣ ልጆቻቸውን ይባርኩ ዘንድ ለአባቶች ይገባቸዋልና። እርሱም እንደዚህ እያለ በደስታ ቃል ይባርካት ነበር። እግዚአብሔር አሳብሽን ይፈጽምልሽ። መልከ ጼዴቅ አብርሃምን እንደባረከው፣ አብርሃም ልጁ ይስሐቅ እንደባረከው፣ ያዕቆብም ልጁ ይሁዳንና ሌሎች ልጆችንም ሁሉ በየስጦታቸው እንደባረካቸው፣ ሙሴም ከግብፅ በወጡ ጊዜ የእስራኤል ልጆች እንደባረካቸው፣ ሐዋርያትም ሁሉ ልጆቻቸውን በየስጦታቸው እንደባረኳቸው ይባርክሽ። አባታችንም የተቀደሰችና የተባረከች እናታችን ወደ እርሱ በመጣችና የእግዚአብሔርን ቃል ከእርሱ ጋር በተነጋገረች ቁጥር እንደዚህ ይባርካት ነበር። ጻድቂቱ ሴት ወደ እርሱ ስለምን ትመጣ ነበር? ስለ ዝቅተኝነት ወይስ ስለ ክብር ነው የሚል ቢኖር አይደለም፣ ስለ ትሕትናዋ በቀደመ ክብሯ ላይ ክብርን ለማብዛት ነበር እንጂ ስለ ዝቅተኝነት ወይም ደግሞ በመስገድና በመቆም በመጸለይና በመጾም ከእግዚአብሔር ዘንድ የተቀበለውን ክብሩን በማያውቁ ዘንድ ወደ እርሱ እየመጣች የአባታችን ክብሩን ለማሳወቅ ነበር። የጻድቁ በረከት ከሁላችን ጋር ለዘላለሙ ይኑር፣ አሜን። እንግዲህ ወደ ቀደመ ነገራችን እንመለስና አባታችን አራ ድንግል በተወለደ በአርባ ዓመት በእነዚህ ከሰይጣን ጋር ይዋጋ ዘንድና የዘላለም ኃይልን ያገኝ ዘንድ የምንኩስና ልብስን ለብሶ በወገቡም ቅናት ታጥቆ በራሱም ላይ አስኬማ አድርጎ መነኮስ ሆነ። ዓለምንም ንቆ ወደ ገዳሙ ገባ። ከብትና እርሻ በመግዛት እልፍኝና አዳራሽን በመስራት በዓለሙ ውስጥ ለመኖርም ከገዳሙ ሳይወጣ 14 ዓመት ኖረ። ነገር ግን ገንዘብንና ጥሪትን በመተው የዓለም ርኩሰት ያላረከሳቸው የሥጋና የደም ምኞትም ደስ ያላሰኛቸው የፍጹማን መነኮሳትን ሥራ እየሠራ ከአራዊት ጋር ኖረ። እንደ እነርሱም አባታችን በዓለም ርኩሰት አልረከሰም፣ የሥጋ ምኞትንም አልፈለገም፣ በኃጢአት ሥራም አልተዳደፈም። ለዘላለም የሚኖር የጽድቅ ሥርዓትን ከእግዚአብሔር ዘንድ ተቀብሏልና ሰውነቱንም ከድካሙ የሚያሳርፍበትን ነገር አላደረገም። ነገር ግን የጀመረውን የተጋድሎ ሥራ ያለ እረፍት ፈጸመ። አባታችን አራ ድንግል በመነነ በ14ኛው ዓመት የረከሰች የሮሚያ ሃይማኖት ወደ ኢትዮጵያ ምድር መጣች። እርሷም ለሚወዷትና የምታጸድቀን ሃይማኖታችን ናት ለሚሏት ለጥቂቶች እንጂ ለሰው ሁሉ ሳትገለጥ 10 ዓመት ኖረች። የእግዚአብሔርን ክብር በማወቅ ብርሃን እንዳያበሩ ዓይኖቻቸው ታውረዋልና ልባቸውም ተሸፍኗልና በ10ኛውም ዓመት በወደዳትና በተመኛት በንጉሱ ትእዛዝ አካላዊ ቃል ከቅድስት ድንግል ሥጋና ነፍስን በመንሳት ከተዋሃደ በኋላ ሁለት ባህሪና ሁለት ግብር ነው ብለው በሚያምኑ በርኩሳን በሮሚያ ካህናት ትምህርትም ከተሰወረችበት ተገልጣ በሰዎች ሁሉ ዘንድ ተነገረች። የሮሚያ ካህናትን መለኮት የመለኮትን ስራ ይሰራል፣ ትስቤትም የትስቤትን ስጋ ይሰራል እያሉ አንዱን አካል አንዱንም ባህሪ ሁለት አድርገው ይከፍሉታል። ፍጹማን ካዲያን ናቸውና መለኮት የትስቤትን ስራ ይሰራል፣ ትስቤትም የመለኮትን ስራ ይሰራል አይሉምና። በዚያ ጊዜም መለኮት ከትፍሲት ጋር በተዋህዶ አንድ ነው፣ ከተዋህዶ በኋላስ ሁለት አካል ሁለት ባህሪና ሁለት ግብር በማለት መለያየትና መከፋፈል የለበትም። ነገር ግን የመለኮትና የትስቢት አካል አንድ ነው፣ ባህሪም አንድ ነው፣ ግብርም አንድ ነው ብላ የምታምን የእስክንድሪያ ቅድስት ሃይማኖት ፈለሰች። ሃይማኖታቸው የቀና 318 ሊቃውንት በጸሎተ ሃይማኖታቸው እንዲህ ብሏልና በአንድ ጌታ በኢየሱስ ክርስቶስ እናምናለን። ዳግመኛም የሮሜ ሊቀ ጳጳሳት አውሊዲስ
በድርሳኑ እንዲህ ብሏል፣ ሰማያዊውን ከምድራዊ ምድራዊውንም ከሰማያዊ አንከፋፍለውም፣ መከፋፈል አመጽ ነውና። ዳግመኛም የእስክንድርያው ሊቀ ጳጳስ ቄርሎስ በድርሳኑ እንደዚህ ብሏል፣ ቃልን ከስጋ የሚለይ አማኑኤልን ሁለት ስለሚያደርገው ከተዋህዶ በኋላ አትለይልኝ። ዳግመኛም የእስክንድርያው ሊቀ ጳጳስ ፊላቴዎስ እንዲህ ብሏል፣ ከማይመረመርና ከማይታወቅ ተዋህዶ በኋላ የሚከፍሉት ሁለት ባህሪ፣ ሁለት ገጽ፣ ሁለት አካል፣ ሁለት ግብር፣ ሁለት ፍቃድም ያደርጉታል። እነዚህም በኬልቄዶን እንደተሰበሰቡት የአይሁድ ወገኖች ጉባኤ የእሳቸው የልዮንን ደብዳቤ ያምናሉ። ከሁለት ባህሪያትና ከሁለት አካላት አንድ ባህሪ፣ አንድ አካል፣ አንድ ወልድ፣ አንድ መሲህ፣ አንድ ጌታም እንደሆነ አያምኑ። እንደዚህም ሁሉ የማያምን የተወገዘ ይሁን። ያሳችሁ የልዮን ወገኖች የሚያምኗት ያቺ ሃይማኖትን በተገለጠች ጊዜ አዋጅ ነጋሪ በንጉሱ ትእዛዝ በመላ የኢትዮጵያ ምድር እንዲህ እያለ አወጀ፣ ሁላችሁም ለስጋችሁና ለነፍሳችሁ ሕይወትና መዳንን ታገኙ ዘንድ ከሮም ያመጣንላችሁን ይችን ሃይማኖት ተቀበሉ። በሀገራችሁም ገንዘባችሁ ሳይነጠቅ ቤታችሁ ሳይበረበር ሕይወታችሁም በሞት ሳይጠፋ ትኖራላችሁ። ከንጉሱ አንደበት የወጣውን ይህን ትእዛዝ እምቢ ብትሉ ግን ገንዘባችሁ ይነጠቃል፣ ቤታችሁ ይበረበራል፣ በጦርና በሰይፍም ትገደላላችሁ። ከዚህም ትእዛዝ በኋላ መላዋ ሀገር ተረብሻ ጠፋች። ሃይማኖታቸውን ለማዳን ወደ ሩቅ ሀገር የተሰደዱ ነበሩ። ስለ ሃይማኖታቸውም በጦርና በሰይፍ የተገደሉ ነበሩ። በሌላም ሞት የሞቱ ነበሩ። ሞትን ስለፈሩ ወደ ረከሰችው ወደዚች ሃይማኖት የገቡ ነበሩ። የሚያልፈውን ክብር ለማግኘት ብለውም የገቡ ነበሩ። የሚጸድቁበት ስለመሰላቸውም የገቡ ነበሩ። አባታችን አራ ድንግል ግን ወደ እርሱ የሚመጡትንና ምክሩን የሚሰሙትን ሰዎች ሁሉ በሃይማኖት ያበረታታ ነበር። ስለ ቀናች ሃይማኖት የተሰደዱትን መነኮሳት ካህናትና ምእመናንንም ተቀብሎ ወደ ቤቱ አግብቶ ያሳድራቸው ነበር። አንድ ቀንም አባታችን ጽጌ ድንግልና ወልደ ክርስቶስ ከሚባሉ ሁለት ሰዎች ጋር ተቀምጦ ሳለ ፈረንጅ መጣባችሁ የሚል ሰው ወደ እነርሱ ደረሰ። ያን ጊዜም እነዚህ ደነገጡ። አባታችን ግን አደንግጦ አንተ በቀኝ ሂድ፣ አንተም በግራ ሂድ፣ ክፉ ነገርም አያገኛችሁም አላቸው። አባታችን እንደነገራቸውም ያ ክፉ ነገር ሳይደርስባቸው ቀረ። የመጉናው አባታችን ጽጌ ድንግልም በስደት ዘመን በእርሱ ገዳም ይኖር ነበር። በዓለም ውስጥ የሚኖሩትንም ብዙ ሰዎች ሃይማኖታቸው እንዳይክዱ ለማረጋጋትና ለማጽናናት በወገቡ ሰይፍ ታጥቆ በእጁም ጦር ይዞ ጠጉሩንም አሳምሮ ከገዳሙ ይወጣ ነበር። እንደዚያ አድርጎ መኖሪያው በዚያ ስለነበረ ወደ አባታችን ሐራ ድንግል ገዳም ይመለስ ነበር። ይህም ነገር በሀገሩ ሁሉ ተሰማ። ከልቡ ስለወደደው ወደ ሮማውያን ሃይማኖት የገባ የአባታችን የእህቱ ልጅ የንጉሱ ቀራብ የሆነ አንድ ሰው ነበር። እርሱም የአባታችን ዜና ለንጉሱ እንዲህ ብሎ ተናገረ፣ ወደ ሃይማኖታችን ያልገባ ገዳማዊ መነኩሴ በሀገር ያለ እርሱን ይዤ ወደ ንጉሱ ላምጣውን? ንጉሱም ለነገረው እንዳየውና ስራውን እንዳውቅ አምጣው፣ እንዳየውና ስራውን እንዳውቅ አምጣው አለው። ያም የእህቱ ልጅ ይህንን ማድረጉ የእናቱን ወንድም ደብቆ ያኖራል በማለት ለንጉሱ ይነግሩብኛል ብሎ የነገረ ሰሪዎችን ነገር ስለፈራ ነበር። እርሱም ከንጉሱ ዘንድ ታዞ ወደዚያ ይወስደው ዘንድ ወደ አባታችን መጣ። ወደዚህም ደርሶ ንጉሱ ያዘዘውን ሁሉ ለአባታችን ነገረው። አባታችንም ያን የታዘዘውን ሰው ጌታህ ያለህን አድርግ፣ እንሆኝ እኔ ከአንተ ጋር አለሁ አለው። ከዚህም በኋላ ብርሃን በሚባለው አህያው ላይ ያስቀምጦ አባታችን ወደ ንጉሱ ወሰደው። ወደ ከተማም አድርሶ ወደ ንጉሱ ቤት አስገባው። አባታችንም ጨክኖ ተቀመጠ። በልቡም ውስጥ ፍርሃትን አላስገባም። መጽሐፍ እግዚአብሔርን በማመን የሚሆን ሞት የዘላለምን ሕይወት ያመጣል ብሎ እንደተናገረ ስለ እግዚአብሔር ብሎ ከሕይወት ይልቅ ሞትን መርጧልና። ወደ ንጉሱም ቤት በገባ ጊዜ ልቡ አልፈራም አልደነገጠምም። ነገር ግን የእግዚአብሔር ኃይል በእርሱ ላይ ስለነበረ ንጉሱን አስፈራው አስደነገጠውም። ንጉሱም ወደዚህ ለምን መጣህ አለው። አባታችንም እንዲህ በማለት መለሰለት፣ አንድ አካልና አንድ ባህሪ የሆነውን መለኮትና ትስብእትን ከሁለት ወገን ከፍለኸዋልና ስለዚህ ወደ አንተ መጥቼ በፊት ቁሜ አለው። ንጉሱም ከድንጋጤው ብዛት የተነሳ በዙሪያ ያቆሙትን እንዲህ አላቸው፣ አስፈርቶኛልና ወደ ቀደመ ቦታው እንዲመለስ ይህን መነኩሴ ከቤት ያስወጡት። ያመጣውንም እንዲህ አለው፣ እንደዚህ ያለውን ሰው አምጣ አልሁህን? አንተ የማታደርገው ነገር የለም። ያን ጊዜም አባታችን ሐራ ድንግል የምድራዊውን ንጉስ ፊት ተመልክቶ ሳይፈራና ሳይደነግጥ ተመለሰ። ከቅዱሳት መጻሕፍት ኃይልና ብርታት የሚሆነውን አግኝቷልና። ከሁሉም አስቀድሞ ንጉስ ዳዊት እንዲህ ብሏል፣ በነገስታት ፊት
መስክርህን እናገራለሁ ዳግመኛም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል እንዲህ ብሏል ስጋችሁን የሚገሉትን አትፍሯቸው ነፍሳችሁን ግን ሊገሏት አይችሉም መፍራትስ ነፍስንና ስጋን በገሃነም ውስጥ የሚገድለውን ፍሩት ዳግመኛም ራሱ ጌታችን በወንጌል እንዲህ ብሏል በሰው ፊት ያመነብኝን እኔም በሰማያት ባለው አባቴ ፊት አምናለሁ በሰው ፊት የካደኝን ግን እኔም በሰማያት ባለው አባቴ ፊት እክደዋለሁ ሐዋርያው ጳውሎስ ደግሞ በሮሜ መልእክቱ እንዲህ ብሏል የክርስቶስን ፍቅር ማን ያስተውናል ህማም ነውን መከራ ነውን ስደት ነውን ራብ ነውን መራቆት ነውን ጭንቅ ነውን መጻፍ ስላንተ ዘወትር ይገድሉናል እንደሚታረዱ በጎችም ሆነናል ብሎ እንደተናገረው ነው አባታችን አራድንግልም ወደ ግዳሙ ተመለሰ የነዚያ መጻሕፍት ቃልም በእውነት በርግጥና በሚገባ እንደተፈጸመለት አውቆ ተረዳ እርሱም እንዲህ አለ ሐዋርያው ጴጥሮስ ስጋ ለባሽ ሁሉ እንደ ሳር ነው የሰውም ክብሩ ሁሉ እንደ ሳር ፍሬ ነው ሳሩ ከደረቀ ፍሬው ይረግፋል የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል ብሎ እንደተናገረ በቅርብ ጊዜ ከሚሞተው ክብሩም እንደ ሳር ፍሬና እንደ ዱር አበባ በህልበት ከሚረግፈው ከንጉስ ስቃይ ፍራት የተነሳ ስሙን ሳልክድና ሳልሳደብ ወደ ገዳም የመለሰኝ ያባቶች አምላክ እግዚአብሔር ይመስገን አባታችን ወደ ገዳሙ በገባበት ምለት ብዙዎች መነኮሳትና ካህናት ምእመናንም ወደ እርሱ ተሰበሰቡ እነዚህም ስለ ክርስቶስ የተሰደዱ ነበሩ አመጣጣቸውም ስቃይ ሳይነካው በደልም ሳይደርስበት ከሞት ድኖ በሰላምና በህይወት ወደ ቤቱ የገባውን አባታችን አራድንግልን ያዩ ዘንድ ነበር እነርሱም አባታችን ባዩት ጊዜ እጅግ ደስ አላቸው እንደ ጊደሮችና እንደ በጎች ጠቦትም በደስታ ዘለሉ አባታችንንም እንዲህ አሉት እግዚአብሔር ከጥፋትና ከሞት አድኖ አንተን በመመለሱ ታምርና ድንቅ ሥራን እንዴት አደረገልህ አባታችን ሆይ በዚህ ደስ አይልህምን እኛስ በመንገዱ ነው ዜና ከመያወሩት የመመለስን ዜና በሰማን ጊዜ አፋችን ደስታን ተመላ አንደበታችንም ሐሴት አደረገ በአይናችንም ባየነ ጊዜ ዜናን በጆሮ ከመስማት ይልቅ በአይን ማየት ስለሚበልጥ ደስታችን ከቀደመው ደስታችን በዛ ከክፉ ሁሉ የምትጠብቀን በጸሎትም የመልካም ሥራ ጎዳናን የምትመራን አንተ ነህና አባታችንም ለነርሱ እንዲያላቸው በእውነት እግዚአብሔር በብዙ ቸርነቱ ከሞት አዳነኝ ማህሪና ይቅር ባይ ነውና ስለዚህም እግዚአብሔር በሕይወት የፈጽም ያመሰግነዋለሁ አከብረዋለሁም ባለውበትም ዘመን ለአምላኬ ዘምራለሁ ሃይማኖቴንም ሳልክድ ወደ እናንተ በመመለሴ ደስ ሊላችሁ እንደኔም ሆናችሁ ፈጣሪ እግዚአብሔርን ልታመሰግኑት ይገባችኋል እኔ ከእናንተ ጋር በሃይማኖትና በሥርዓት እተባበራለሁና አባታችንም ይህን ነገር ከተናገረ በኋላ ሊያዩት ወደ እርሱ የመጡትን ሁሉ ባረካቸው ሂደውም በየቦታቸው እንዲቀመጡ አሰናበታቸው አባታችን አራድንግልም ስደተኞችን ሁሉ እየተቀበለ በገዳሙ ውስጥ ኖረ ወደ ቤቱም ያገባቸው ነበር ወደ እርሱ ለመጡትም ያለውን ያበላቸውና ያጠጣቸው ነበር በደስታም ይቀበላቸው ነበር ከእርሱም በሚሄዱ ጊዜ በሰላምና በፍቅር ይሸኛቸው ነበር ንጉስንም ፈርቶ የቀደመ ሥራውን አልተውም ነገር ግን ወደ እኔ የሚመጣውን አላባረውም ወደ ውጭም አላወጣውም የሚለውን የወንጀሉን ቃል አውቆ በልበ ቆራጥነት ከቀደመው አበለጠ ከዚህ በኋላም ያንዲት ታላቅ ሴት አሽከሮች ወደ አባታችን መጡ ሊጣሉትም ወደ ቤቱ ገቡ አንተ ከንጉሱ ፍቃድ ወጥተህ በአመጽ የምትኖር የንጉስ ከዳተኛ አይደለምን እያሉን ፈጽመው ሰደቡት ከገቡበትም ወጣው ወደ አትክልቱ ቦታዎች ገቡ ያባታችንን የወይን ዘለላም ምንም ሳይያስቀሩለት ቆረጡ አባታችንም እነዚህ ክፎች የበደሉትን በደል ተመልክቶ ዝም አለ መልካም ወይም ክፉ አልተናገራቸውም ክፋታቸውንም ባየ ጊዜ በልቡ አዘነ ሐዘኑም ወደ ፈጣሪ ወደ እግዚአብሔር ደረሰ እነዚህ ማሽከሮች ብዙ የወይን ዘለላ ይዘው ወደ ቤታቸው ደረሱ ቤታቸውም ይህን ወይን ከማን አመጣችሁ እመቤታቸውም ይህን ወይን ከማን አመጣችሁ አራድንግል ከሚባለው ከዚያ ጻድቅ መነኮስ ነውን አለቻቸው እነርሱም አወን እንደዚሁ ነው አሏት አንዱንም የሆድ በሽታ ይዞ አንጀቱን ቆረጠው እመቤታቸውም የበደሉህንና ወይንን በመንጠቅ የወሰዱትን እነዚህን አሽከሮችን ይቅር በልልኝ ብላ ወደ አባታችን ወደ አራድንግል ላከች አባታችንም የእነዚህ አሽከሮች እመቤት ለላከችው ሰው እንዲህ አለው እግዚአብሔር ይቅር የሚላቸውና በደላቸውን የሚተውላቸው ከሆነ እኔስ ይቅር እላቸዋለሁ በደላቸውም ይሰረይ እላለሁ ያ መልእክተኛም ይህን ነገር ከአባታችን አራድንግል አንደበት ሰምቶ ወደ እመቤቱ ሄደ ወደ እርሷ መደረሰ ጊዜ የሆድ ቁርጠት አሞት የነበረውን ያን አገልጋይ ሙቶ አገኘው ጻድቁ አባታችንን ስለተሳደበ እግዚአብሔር ተቆጥቶታልና ይህንም ነገር የሰሙት ሁሉ አደነቁ አንዱን ከሃዲ አገልጋይ በመቅሰፍ ስለተደረገለት ድንቅ ነገርም የአባታችንን ጽድቁን ተናገሩ በመቅሰፍት የሞተውን ያንን አገልጋይ አባታችን ለምን አልማረውም ገንዘብ ስለመውደድ ነውን የሚል ሰው ቢኖር የለም እንደዚህ አይደለም ነገር ግን ክፋትን እንደማይተው በጎም እንደማያደርግ ስላወቀ ነው
ስለዚህ ከመክሰፍት ሞት አላደነው። ይህ ድንቅ ነገር ከሆነ ከረጅም ወራት በኋላ አመተ ወልድ የተባለች አንድ ሴት ታመመች። እርሷን በዚሁ በሽታ ሞተች። መላእክተ ሞትም ነፍሷን ወሰዱ። ያችንም ነፍስ እያጣደፉና እያዳፉ ወደ ፈጣሪው አደረሷት። በዛችም ሰዓት አባታችን አራ ድንግል ወደ ፈጣሪው ወደ እግዚአብሔር እንዲህ እያለ ጸለየ፣ አለቀሰም። ይችን ዛሬ ሞተችውን ስጋዋም በመሬት ተጥሎ በነፍሷ ወደ አንተ የመጣችውን ማርልኝና አንሳልኝ፣ ነፍሴንና ስጋዬን በአንተ ላይ ጥያለሁ ብላ በእኔ ላይ እንደተማጸነች አቤቱ አንተ ራስ ታውቃለህና፣ በሕይወት ሳለችም እንዳገለገለችኝ አንተ ራስ ታውቃለህና። አባታችን አራ ድንግል ይህን ጸሎት ጸልዮ ከመናገር ዝም አለ። ጸሎቱንና ልመናውን ባቆመ ጊዜ እግዚአብሔር ያችን ነፍስ ወስደው ወደ እርሱ ያደረሷትን እንዲህ አላቸው፣ ለምን ወደ እኔ ያመጣችኋት? የአራ ድንግል አይደለችምን? የእርሱ ስለሆነች እንሆ ስለ እርሷ ያዝናል ያለቅሳልም። አሁንም ወደ ቀድሞ ኑሯ መልሷት። እርሷም በሰማይ ሳለች ከፈጣሪው አንደበት ይህን ነገር ከሰማች በኋላ የመላእክት አለቃ ገብርኤልን ለወዳጄ ለአራ ድንግል ሶስት ጊዜ እንዲህ ብለህ አዋጅ ንገር ሲለው ከዚያው ከፈጣሪ አንደበት ሰማች፣ አራ ድንግል ሆይ በእጅህ የተባረከውንና በቃል የተጽናናውን ስምህን የጠራውንና መታሰቢያህን ያደረገውን ለተራቡትና ለተጠሙት እህልና ውሃ በመስጠት በዓልህን ያከበረውን ኃጢአተኛና በደለኛ ሳለም በጸሎትህና በቃል ኪዳንህ የታመነውን የገድልህንም መጽሐፍ የደረሰውን የጻፈውንና ያጻፈውን ያነበበውንና የተረጎመውን የሰማውንና ለሰዎች ያሰማውን አጽምህንም እየጠበቀ በገዳም እየተቀመጠውን አንተንም ወዶ ከሩቅ ወይም ከቅርብ አገር በመምጣት ገዳምህን የጎበኘውን ወንድ ልጁንና ሴት ልጁንም በስምህ የጠራውን እነዚህን ሁሉ በየወገናቸው ከሥጋና ከነፍስ ባርነት ነፃ የወጡ የሆኑ ዘንድ እስከ ሰባት ትውልድ ምሬልሃለሁ። አንተ ለእኔ አገልግለሃልና ከሕፃንነትም ጀምረህ እስከዚች ሰዓት ፍቃዴን ፈጽመሃልና በሞት ከሥጋዋ የተለየቻች ነፍስም ይህን ነገር ከሰማች በኋላ ከሰማይ ተመለሰች። ከሥጋዋም ጋር ተዋህዳ በአባታችን አራ ድንግል ጸሎት ተነሳች። የክርስቲያን ወገኖችም በጸሎቱ ከኩነኔ እንደሚድኑ ለወዳጅ አራ ድንግል ሂድና አዋጅ ንገር ብሎ መልአኩ ገብርኤልን ሲያዘዘው ከእግዚአብሔር የሰማችውን የአባታችንን ቃል ኪዳን ለሰዎች ተናገረች። አባታችን አራ ድንግልም ሴትዮዋ በሞተች ጊዜ የሰማችውን ያን ቃል ኪዳን በጸጋ አወቀ። አባታችንም እግዚአብሔር በሰጠው ቃል ኪዳንና ሙታ የእግዚአብሔርን ምስጢር ባየችው በዚህ ሴት መነሳት ደስ አለው። እግዚአብሔርም ለአባታችን ሁለት ጊዜ ቃል ኪዳን ሰጠው። አንደኛው ኪዳን ያቺ ሴት ከእግዚአብሔር ዘንድ የሰማችው ነው። እርሷም አባታችን ከእግዚአብሔር ዘንድ የተቀበለው ክብር ይታወቅ ዘንድ ተነሳች። ሁለተኛውም ኪዳን ከዚህ ዓለም በሞት ተለይቶ ወደ ዘላለም ሕይወት በሄደ ጊዜ እግዚአብሔር የሰጠው ነው። ሁላችሁ ምእመናንና ምእመናት ሆይ እግዚአብሔር ሙት በማንሳት ይሆናል ወይም አይሆንም በማለት ያለማመንታትና ያለመጠራጠር በእምነት ቢኖሩ ለፍጥረታት ሁሉ የሚጠቅሙ ይቅርታና ምሕረት፣ ጤናና ሕይወት፣ ጸጋና በረከት፣ ክብርና ጌትነት የሚገኙባትን የተዘጋጀች ቃል ኪዳንን በማጽናት ለአባታችን ለዘላለም የሰጠውን ፍጹም ክብር እስኪ ተመልከቱ። የተቀደሰችው የእስክንድሪያ ሃይማኖት ከፈለሰች በኋላ በ16ኛው ዓመት ፋሲለደስ በተባለው ንጉሥ ትእዛዝ መሰረት ተመለሰች። እንደ ቀድሞዋም ሆነች። የረከሰችው የሮም ሃይማኖትም ተመለሰች። በዚህም የሃይማኖት መመለስ በመላው የኢትዮጵያ ምድር ደስታ ሆነ። ከሞት የተረፉ ስደተኞችም ሁሉ ተመልሰው በየአገራቸውና በየቦታቸው ገቡ። በቦታው ሁሉ ተበታትነው የነበሩ ብዙዎች መነኮሳትም ወደ አባታችን ወደ አራ ድንግል ተሰብስበው የሃይማኖታቸውን መመለስ ተወያዩ። ይህም ነገር በፊታቸው መልካም ሆነ። ሃይማኖት ከፈለሰች በኋላ በብዙ ዘመን ተመልሳለችና ሁሉም አንዱ ነው፣ በአንድ አፍ እግዚአብሔርን አከበሩት አመሰገኑትም። አባታችንም እነርሱን እንዲህ አላቸው፣ እኔም ወደ ሃይማኖት ዘመን እንዲያደርሰኝ ከክደት ዘመንም እንዲያሳልፈኝ እግዚአብሔርን ስለምነው ነበር። እነሆም እግዚአብሔር የልቤን ምኞት ፈጸመልኝ፣ ጸሎቴንና ልመናዬንም ሰማኝ። ሃይማኖቴንም ሳይመለስ አልገደለኝም፣ ነገር ግን ሃይማኖቴ እስኪመለስ አኖረኝ። እኔም ፈጣሪን እንዲህ እያልኩ በሰው ሁሉ ፊት አመሰግነዋለሁ፣ እግዚአብሔርን ሁልጊዜ አመሰግነዋለሁ፣ ምስጋናውንም ዘወትር ባፌ ነው። ነፍሴ በእግዚአብሔር ትከብራለች፣ የዋሆች ስሙ ደስም ይበላቸው። ከእርሱ ጋር ለነበሩትም እንዲህ አላቸው፣ ልጆቼ ሆይ እናንተም እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ስራውንም ለአሕዛብ ንገሯቸው። አመስግኑት፣ ዘምሩለትም፣ ድንቅ ስራውንም ሁሉ ተናገሩ፣ በቅዱስ ስሙም ትከብራላችሁ። የዘላለም ክብርንና ሕይወትን እንድታገኙበት ከሚያስፈራ የፍርድ ስቃይም እንድትድኑበት ሃይማኖታችሁን በመመለስ ታምራትንና ድንቅ ስራን አድርጎላችኋልና
ከዚህ በኋላም በመጀመሪያ ወደ አባታችን የመጡት መነኮሳት ሁሉ ተሰብስበው በቅዱስ ሚናስ ቤተክርስቲያን ውስጥ በአንድነት ቆሙ። በማይሌትና በልልታ በከበሩና በጽናጽንም አመሰገኑ። በጆቻቸው ማጨበጨቡ በእግሮቻቸው ማሸበሸው በዚያች ቤተክርስቲያን እንዲሰበሰቡ እግዚአብሔር አዟቸዋልና ያችን ቤተክርስቲያን የሮም መናፍቃን እጅ ሳይዳስሳት የኖረች ናት። ተዘግታ ከመከፈትም ቢብላቸው ነበርና ስለዚህም ቅዱሳን ጻድቃንና ምእመናን ሁሉ በውስጧ ተሰብስበው በዝማሬ አመሰገኑባት። ዝማሪያቸውንም ካቆሙ በኋላ አባታችን አራ ድንግል የመጉና መነኮሳት አበምኔት ጽጌ ድንግልን እንዲህ አለው፣ ዛሬ አንተ ቀድሰህ በዚህ ላለን ለሁላችን የጌታችንና የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን አቀብለን የረከሱ የሮም ካህናት ሃይማኖታችንን በለወጡና ስርዓታችንን ባረከሱ ጊዜ ቁርባን ሳንቀበል ብዙ ዘመን ቆይተናልና። አባታችን ጽጌ ድንግልም ይህን ነገር ከአባታችን አራ ድንግል ሰምቶ እንዲህ አለ፣ እሺ በዚች ቤተ ክርስቲያን ቅዳሴ ቀድሳለሁ። በዚህም ላሉት የተቀደሱትን ምስጢራት አቀብላለሁ። ከአባቴ ፍቃድና የጌታችን ስጋና ደም ከማቀርብላቸው አባቶች ሁሉ ፍቃድ አልወጣምና። አባታችን ጽጌ ድንግልም ወደዚያች ቤተ ክርስቲያን ገብቶ በዚያችው ዕለት ቅዳሴ ቀደሰ። በዚያም ለነበሩት ሁሉ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን አቀብላቸው። እነርሱም ይህን ቁርባን በምስጋና ተቀብለው ከቤተ ክርስቲያን ወጡ። በውጭም ቁመው እንዲህ እያሉ እግዚአብሔርን አመሰገኑት አከበሩትም። አቤቱ እናመሰግናለን እናከብርሃለንም፣ ለሕይወትና ለመድኃኒት የሆነን ዘንድ ሥጋህንና ደምህን አድለህናልና። እንደዚህ ባለ ምስጋናም ፈጣሪያቸውን አመስግነው መነኮሳቱ ሁሉ ወደ ሀገራቸውና ወደ የገዳማቸው ወደ የሰፈራቸውም ሄዱ። አባታችን አራ ድንግልም ከስደታቸው ከተመለሱ ከስደተኞች መነኮሳት ጋር ስለ ሃይማኖታቸው መመለስ ቁርባን ከተቀበለባት ቤተ ክርስቲያን ወደ ገዳሙ ተመለሰ። አባታችን አራ ድንግልም ወደ ገዳሙ ከገባ በኋላ 4 ወር በጽኑ ህማም ታመመ። ከሃይማኖት መመለስ በፊትም ህማሙ ሳይጸናበት 2 ወር ታመመ። አባታችንም በህማሙ ጊዜ ተጽናንቶ ቁርባን ለመቀበል ወደ ቤተ ክርስቲያን ሄደ። በሃይማኖት መለወጥ ምክንያት ቁርባን ሳይቀበል ቆይቷልና። ሁሉም የህማሙ ወራት 6 ወር ነበር። የደዌው ምክንያትም ይህ ነበር። አባታችን የሚቀመጥበት የወንበሩ ስንጣሪ እግሩን በወጋው ጊዜ ወዲያውኑ ብዙ ደም ከእግሩ ፈሰሰ። በዚህ ምክንያት አባታችን አራ ድንግል ፈጽሞ ታመመ። በማሙ ጊዜም ብዙዎች የከበሩ መነኮሳት ሊያዩት ወደ እርሱ መጡ። እንደምን አለ በሽታው በርትቶብሃልን ወይስ ቀለል ብሎሃል አሉ። አባታችን ግን በመጽናናት የተወደዳችሁ ወንድሞቼ ሆይ ደህና አለሁ፣ ነገር ግን የሽምግልናዬን ወራት ሳልፈጽም እንዳልሞት ህይወትን የሰጠኝ እግዚአብሔር ይመስገን። ዛሬ ግን ከገድል ድካም ለማረፍ ጊዜው ደርሷል አላቸው። እነዚህ የተቀደሱ መነኮሳትም ይህን የአባታችንን መልስ በሰሙ ጊዜ ስለ አባታችን አራ ድንግል ህማም መበርታት በጣም አዘኑ። መራራ ልቅሶም አልቅሰው እንዲህ አሉት፣ አባታችን ሆይ እንለምንሃለን እንማልድሃለንም፣ ፈጽመ ቸል አትበል እኛ ወገኖችንንና። አባታችንም ልመናችሁና ምልጃችሁ ምንድን ነው? እኔ እንዳውቅ እስኪ ንገሩኝ፣ ከዚህ በፊት ነገራችሁን አላወቅኩምና አላቸው። እነርሱም እንዲህ አሉት፣ ነገራችን እስይ ነው። ጉልበትህ በጾምና በጸሎት ስለደከመ፣ ጥርሶችም በሽምግልና ከቦታቸው ስለረገፉ፣ በዚህ ስራ ምክንያት ነፍስን ከስጋ የሚለይ ጽኑ ህማም ስለያዘህ በአፍህ እህል እንድትቀምስ ነው። ቀድሞ ግን አንተ ታህራሚና ተጋዳይ እንደነበር ከእኛ እናውቃለን። ዛሬ ግን እንደ ቀድሞ ልታደርግ አይቻልም። 2 አያላን ይዘውሃልና እነርሱም ሙቶ ካላመለጣቸው በቀር ከደካሞች ወይም ከብርቶች ማንም ሊቃወማቸው የማይችል አንደኛው ደዌ፣ 2ኛው እርጅና ናቸው። አባታችን አራ ድንግልም ለለመኑት ሰዎች እንዲህ አላቸው፣ ይህ ነገር እውነታችሁ ነው። ከእነዚህ 2 አያላን ከሰው ወገን የሚያመልጥ የለም። አሁንም ምክራችሁን እሰማለሁ፣ እንዳላችሁኝም በአፌ እህልን እቀምሳለሁ። እኔም ፍቅርን ገንቢ እንድሆን እንጂ ፍቅርን አፍራሽ እንዳልሆን ከምክራችሁ አልወጣም። ጥቂት የእንጀራ ቁራሽም በተልባ ውሃ በተሰራ ወጥ ይቀምስ ጀመር። እንደዚህም የለመኑት መነኮሳት ደስ አላቸው። አባታችን ከምናኔው ጀምሮ እስከዚህ ሰዓት ድረስ እህል መቅመስን ከተወ በኋላ በልመናቸው ቀምሷልና። እህልን የቀመሰውም የለመኑትንና የማለዱትን ሰዎች ፍቃድ ለመፈጸም እንጂ ስለ መብር ፍቅር አልነበረም። አባታችንም እንደዚህ ባለ ህማም የታመመ ሆኖ ሳለ እርሱን እየረዳች ስትኖር የነበረችውን አመተ ጊዜ የተባለችውን በስጋ ዝምድናም ትቀርበው የነበረችውን ሴት ሁልጊዜም በምክርና በማጽናናት እንዲህ ይላት ነበር፣ እኔ በምሞትበትና ወደ ፈጣሪ በሚሄድበት ጊዜ ከደሜ አትውጪ፣ ቦታዬንም አትተይ። ያች ረዳትም እኔንና እንደኔ ረዳት የሆነውን ጸጋ ክርስቶስን ለማን ትተወነናለህ አለችው። አባታችንም ያችን ሴት እንዲህ አላት፣ ወደ ፈጣሪ ስለመሄድ አትዘኝ፣
አታልቅሽም አንቺ ከዚህ ዓለም ኑሮ በሞት እስክትለይ ድረስ እኔ በረድኤት አልለይሽምና በሞትሽም ጊዜ ከኩነኔ እንድትድኝ ከእግዚአብሔር በተቀበልኩት ቃል ኪዳን ስለ አንቺ ማልዳለሁ። ነገር ግን በዚች አገር ካሉ ክፉዎች ሰዎች ጋር አትቀላቀይ፣ የገሃነም ፍርድ እንደተፈረደባቸውን ያውቃለሁና። የመጉና መነኮሳት አበምኔ ጽጌ ድንግልም አባታችን ሐራ ድንግል እንዲህ አለው፣ እኔ ሙቼ ከዚህ ዓለም ድካም በማርፍበት ጊዜ በዚች በገዳሜ ውስጥ ቅበረኝ፣ ወደ ሌላ ቦታም አትውሰደኝ፣ አንተ በሕማሜና በሞቴ ከኔ አትለይምና። እርሱ መልሶ እንዲህ አለ፣ እኔ በዚህ ገዳም እቀብረሃለሁ በምልበት ጊዜ ማንሽ ይለኛል? ታላላቅና ክቡራን የሆኑ ወንድሞችና ዘመዶች መጠው በስጋ የወንድማችንን በጸጋም የአባታችንን በድን ወስደን በሬማ ቤተ ክርስቲያን ውስጥ እንቀብረዋለን ይላሉና። አባታችን ሐራ ድንግልም ልጁ ጽጌ ድንግልን እንዲህ አለው፣ የአባታችንን በድን ወደ ራሳችን ቦታ ወስደን እንቀብራለን ብለው እምቢ ቢሉህ አንተም በእኔ ተመስለህ ያሰባችሁትን ትተው ዘንድ የሐዋርያት ቃል ይድረስባችሁ ይሁንባችሁ እንበላቸው። እነርሱም ቃልን ሰምተው እሺ ይሉሃል፣ ከእግዚአብሔር ዘንድ የታዘዘው ነገር ሁሉ ሳይሆን አይቀርምና። ልጄ ሆይ ከእግዚአብሔር የሰማሁትን ቃል እነግርሃለሁ። በኋለኛው ዘመን ብዙዎች በገዳሜ ቢቀመጡ አስከሬኔንም ቢጠብቁ ጥቅምን ያገኛሉ፣ ገዳሜም ባዶዋን አትኖርም። ነገር ግን ብዙዎች መነኮሳትና መነኮሳያት በእግዚአብሔር ተስፋቸውን ያገኙ ዘንድ ዋጋቸውን የሚቀበሉ ዘንድ ዓለማቸውን ንቀው ተላ ደስታቸውንም ትተው ይኖሩባታል። አባታችን ሐራ ድንግልም እንዲህ በሚል ጊዜ ጽጌ ድንግል እንዲህ አለው፣ እሺ ያዘዝከኝን አደርጋለሁ፣ በገዳምም ውስጥ እቀብርሃለሁ። ለዘመዶቻችንም ከእግዚአብሔር ዘንድ የሚሆነውን አንተ በጸጋው ቀይ ነገርከኝን እነግራቸዋለሁ። የአባታችን ሐራ ድንግልም የረፍቱ ቀን በደረሰ ጊዜ እግዚአብሔር የምሕረትንና የይቅርታ ቃል ኪዳንን ይሰጠው ዘንድ ከአእላፍ መላእክቱ ጋር ከሰማይ ወደ እርሱ መጥቶ፣ ወዳጄ ሐራ ድንግል ሆይ ስለ እኔ ብዙ ዓመታት ደክመሃል፣ እኔም እንዲህ ብዬ ቃል ኪዳንን እሰጥሃለሁ። በእጅ የተባረከውን በቃልህም የተጽናናውን ስምህንም የጠራውን ድሃም ቢሆን ሀብታምም ቢሆን መታሰቢያን ያደረገውን ለተራቡትና ለተጠሙት እህልና ውሃ በመስጠት በዓልህን ያከበረውን ሁሉንም ሰው ኃጢአተኛና በደለኛ ሆኖ ሳለ በጸሎትና በቃል ኪዳን የታመነውን የገድልንም መጽሐፍ የደረሰውን የጻፈውንና ያጻፈውን ያነበበውንና የተረጎመውንም የሰማውንና ያሰማውንም በገዳም ውስጥ አስከሬንህን እየጠበቀ የተቀመጠውን አንተንም ስለወደደ ከሩቅ ወይም ከቅርብ አገር መጥቶ ገዳምን የጎበኘውን ወንድ ልጁንና ሴት ልጁንም በስም የጠራውን እነዚህን ሁሉ በየወገናቸው ከስጋና ከነፍስ አገዛዝ ነጻ ይወጡ የሆኑ ዘንድ እስከ ሰባት ትውልድ ድረስ ምሬልሃለሁ። አንተ ከልጅነትህ ጀምሮ እስከዚች ሰዓት ለእኔ አገልግልሃልና ፍቃዴንም ፈጽመሃልና። አባታችን ሐራ ድንግልም ይህን ቃል ኪዳን ከእግዚአብሔር አንደበት በሰማ ጊዜ ደስ አለው። ከአባታችንም ከእርሱ ጋር ያለ እግዚአብሔርን ሲያመሰግን እንዲህ አለ፣ አምላኬ ንጉሴ ሆይ ከፍ ከፍ አደርጋለሁ፣ ቅዱስምንም ለዘላለም ዓለም አከብራለሁ፣ ሁልጊዜም አመሰግናለሁ፣ ስምንም ለዘላለም ዓለም አከብራለሁ። ደግ ወይም ክፉ ቢሆን በእኔ የተማጸነ ሰው ሁሉ ይድን ዘንድ ይህን ቃል ኪዳን ሰጠኛልና። እግዚአብሔርም ይህን ምስጋና ከእርሱ ከተቀበለ በኋላ ከእርሱ ዘንድ ሄደ። ከዚህ በኋላም አባታችን ደቀ መዛሙርቱን ሁሉ እንዲህ ሲል ባረካቸው፣ ልጆቼ ሆይ ዓይን ያላየውን ጆሮ ያልሰማውን በሰው ልብም ያልታሰበውን እግዚአብሔር ለሚወዱት ያዘጋጀውን መልካሙንም ዋጋ ታገኙ ዘንድ የተባረካችሁ ሁኑ። ገዳሙንም እንዲህ እያለ ባረካት፣ የአብና የወልድ የመንፈስ ቅዱስን በረከት በገዳሜና ስሜን በሚጠሩ ሁሉ ላይ ይደር። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከትም በገዳሜና እኔን በሚወዱ ሁሉ ላይ ይደር። የሚካኤልና የገብርኤል በረከት የማያንቀላፉ ትጉሃን ዝም የማይሉና አመስጋኞች የሆኑ የሱራፌልና የኪሩቤል በረከት በገዳሜና በእኔ በሚማጸኑ ሁሉ ላይ ይደር። የአዳምና የአቤል የሴትና የሄኖስ የመላልኤልና የአባቶች ሁሉ በረከት በገዳሜና በአማላጅነቴ በሚታመኑ ሁሉ ላይ ይደር። የሄኖክና የማቱሳላ የኖህና የሴም የተመረጡት ሁሉ በረከት በገዳሜና በቃል ኪዳኔ የሚታመኑት ሁሉ ላይ ይደር። ነገስታትን ከገደለ በኋላ ወደ እርሱ በመጣ ጊዜ አብርሃምን የባረከው የእግዚአብሔር ካህን የመልከ ጼዴቅ በረከት ቋንቋዎች በ72 በተከፈሉ ጊዜ የዕብራይስጥ ቋንቋ በእርሱ እየቀረ የኤዎር በረከትም በገዳሜና በጸሎቴ በሚታመኑ ሁሉ ላይ ይደር። የእግዚአብሔር ወዳጆች የአብርሃም የይስሐቅና የያዕቆብ በረከት በስጋ ከእነርሱ የተወለዱ የ12ቱ የእስራኤል ነገዶች በረከትም በገዳሜና በገድሌ በሚመኩ ሁሉ ላይ ይደር። የሙሴና የአሮን የኦሪት ካህናትም ሁሉ በረከት የኢያሱና የባርቅ የዮፍታሄና የጌዶን የሀያላንም መሳፍንት ሁሉ በረከት በገዳሜና በጽድቄ በማይጠራጠሩ ሁሉ ላይ ይደር።
የካህናት አለቆች የኤሊና የሳሙኤል የተከታዮቻቸውም ስመጥር ሰዎች በረከት በገዳሜና በሃይማኖቴ በማይጠራጠሩ ሁሉ ላይ ይደር። የዳዊትና የሰለሞን የሕዝቅያስና የዮስያስ የዘሩባቤልና የመጀመሪያዎቹ ነገሥታት ሁሉ በረከት በገዳሜና ረዴትን በሚሹ ሁሉ ላይ ይደር። የኢሳይያስና የኤርምያስ በረከት የእዝራና የኤልያስ የአበይት ነቢያትና የደቂቀ ነቢያት ሁሉ በረከት በገዳሜና ክብሬን በሚናገሩ ሁሉ ላይ ይደር። የጴጥሮስና የጳውሎስ በረከት የእንድርያስና የዮሐንስ የሐዋርያትና የሰባ ሁለቱ አርድእት ሁሉ በረከት በገዳሜና በክንዴ በሚጠጉ ሁሉ ላይ ይደር። የመጥምቁ መለኮት በረከት የቀደሙት ማኅበር በረከትም በገዳሜና ትእዛዜን ለመፈጸም በሚተጉት ሁሉ ላይ ይደር። የእስጢፋኖስ የጊዮርጊስ የመርቆሪዎስና የፋሲለደስ የቴዎድሮስና የገላውዲዮስ የድል አድራጊዎች ሰማዕታት ሁሉ በረከት በገዳሜና ፍቃድን በሚፈጽሙት ሁሉ ላይ ይደር። በኒቂያ የተሰበሰቡ ሃይማኖታቸው የቀና የ318ቱ አባቶች በረከት፣ በቁስጥንጥንያ የተሰበሰቡ የ150 አባቶች በረከት፣ በኤፌሶን ከሊቀ ጳጳሳት ቄርሎስ ጋር የተሰበሰቡ የ200 አባቶች በረከት፣ ከእነርሱ በፊትና ከእነርሱ በኋላ የነበሩ የኤጲስቆጶሳት የቀሳውስትና የዲያቆናት ሁሉ በረከት በገዳሜና በአሌን በሚያከብሩ ሁሉ ላይ ይደር። የቆስጠንጢኖስና የቴዎዶስዮስ የአኖሪዎስና እግዚአብሔርን የሚወዱ ነገሥታት ሁሉ በረከት በገዳሜና በፍቅሬ ሀብል በተሳቡ ሁሉ ላይ ይደር። የእንጦኒዮስና የመቃርስ የፍጹማን መነኮሳትና የመንፈሳውያን ደናግር ሁሉ በረከት በገዳሜና ዜናዬን ከመምህራን አንደበት በሚሰሙ ሁሉ ላይ ይደር። የአባ ጳውሉና የጳቁሚስ የእብሎይ የእብሶይ የሞባይ የሲሶይ የአቡናፍርና የገዳማውያኑ ሁሉ በረከት በገዳሜና በእኔ ተስፋ በሚኖሩት ሁሉ ላይ ይደር። የብኑዳና የአባ ኪሮስ የአባ ለቱጹንና የተጋዳዮች ሁሉ በረከት በገዳሜና በስሜ ምጽዋት በሚሰጡ ሁሉ ላይ ይደር። የአባ ጴንጤሎንና አባ አረጋዊ የሌሎችም የሰባቱ ቅዱሳን በዋሻ የሚኖሩትም ሁሉ በረከት በገዳሜና ከኔ በጸጋ በተወለዱት ሁሉ ላይ ይደር። የአባታችን የተክለ ሃይማኖትና የአባታችን የውስጣጥዮስ የአባታችን የገብረ መንፈስ ቅዱስና በኢትዮጵያ ውስጥ በገዳማትና በአድባራት በደሴቶችም የሚኖሩት ሁሉ በረከት በገዳሜና በውስጧም ሆነው አስከረኔን በሚጠብቁት ሁሉ ላይ ይደር። ሃይማኖታቸውን የጠበቁ ምግባራቸውንም ያሳመሩ የምእመናንና የምእመናት በረከት በገዳሜና ስለ ፍቅሬ ከሩቅም ከቅርብም መጣው ገዳሜን በሚጎበኟትና በሚያዩት ሁሉ ላይ ይደር። በእርጅናቸው እመቤታችን ማርያምን የወለዷት በስም የከበሩ ዮሐናና የኢያቄም በረከት በገዳሜና መታሰቢያን በሚያደርጉ ሁሉ ላይ ይደር። የሃይማኖት አምድና የቸርነት መዝገብ የሆነው እንደ መላእክትም በንጽህና የተሸለመው አባታችን ሐራ ድንግል ይህን ቃል ቡራኬ ከተናገረ በኋላ በኢያቄምና በሐና በፋሲለደስና በገላውዲዮስ በፊቅጦርም በዓል ጥር 11 ቀን ከዚህ ከኃላፊው ዓለም ድካም አረፈ። ነፍሱም በእግዚአብሔር ትእዛዝ ከሥጋው በተለየች ጊዜ ወዲያውኑ ብዙ ሺህና የብዙ ብዙ ሺህ መላእክት በየነገዳቸውና በየወገናቸው በየማኅበራቸውና በየአንድነታቸው ሚካኤልና ገብርኤል ሰባቱ ሊቃነ መላእክትም እየመሯቸው የአባታችን የሐራ ድንግልን ነፍስ ወደ ነጻነት አገር ወስደው ለዓይን ወደሚያንጸባርቅ የብርሃኑ መልክ ወደማይመረመር የብርሃን ቤት ያገቧት ዘንድ መጡ። ከእነርሱም ጋር የተመረጡ አባቶች በየነገዳቸው መጡ። ዳግመኛም 15ቱ ነቢያት መጡ። ዳግመኛም 12ቱ ሐዋርያት መጡ። ዳግመኛም ከሰማዕታት መጀመሪያ ከእስጢፋኖስ ጀምሮ እስከዚያ ቀን ድረስ ስለ ሃይማኖት የተጋደሉ ሰማዕታት ሁሉ መጡ። ዳግመኛም ከእንጦንስ ጀምሮ እስከዚያ ሰዓት ድረስ የነበሩት መነኮሳት ሁሉ መጡ። ዳግመኛም ከአዳም ጀምሮ እስከዚያ ጊዜ የነበሩ ጻድቃንና ቅዱሳን ሁሉ በየነገዳቸውና በየወገናቸው መጡ። እነዚያ የጠራናቸው ሁሉ በየወገናቸው ያለመለያየት በፍጹም ክብር በእልልታና በዝማሬ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው እያሉ የአባታችን የሐራ ድንግልን ነፍስ ወሰዱ። የአባታችን የሐራ ድንግልንም ነፍስ ወደ ተከፈተው ገነት ወደ ተነጠፈው ማረፊያ በረከት ወደ ጸናበት ክብር ወደ ተዘጋጀበት ደስታና ሐሴትም ወደ በዛበት የብርሃን ድንኳኖችም ወደ ተተከሉበት ሐዘንና ትካዜ ወደ ሌለበት ድቅድቅ ጨለማ ወደ ሌለበት ችግርና ድነት ወደ ሌለበት መከራና ስቃይ ወደ ሌለበት ኩነኔና ሞት ወደ ሌለበት በጋና ክረምት ወደ ሌለበት እግዚአብሔር በተከላት የሰው እጅ ስራም ባይደለች በጽድቅ ድንኳን ውስጥ ለቅዱሳን ሁሉ ከሚያበራላቸው ከክርስቶስ የክብር ብርሃን በቀር ሌሊትና ማልት ወደ ሌለበት አርሰው አስገቧል። የአባታችን የሐራ ድንግልን ነፍስ የሰው ሁሉ ነፍስ በሞት ከስጋ እንደምትለይ ከስጋው ተለይታ በወጣች ጊዜ ወዲያውኑ ብዙዎች ዘመዶችና ወንድሞቹ ወዳጆቹና የሀገሩ ሰዎች ሁሉ ዋይ ዋይ ሊሉለትና ሊያለቅሱለት መጡ። እግዚአብሔርም በሰውም ዘንድ ደግና ቸር ጻድቅም ነበርና
እነዚያም ዘመዶቹና ወንድሞቹ ወዳጆቹም ወደ አባታችን ገዳም በደረሱ ጊዜ እጅግ በጣም ዋይ ዋይ ብለው አለቀሱ። ልቅሷቸውም በግብጽ ምድር በያዕቆብ ሞት እስራኤል እንዳለቀሱት ያለ ልቅሶ ሆነ። ዳግመኛም ከግብጽ ከወጡ በኋላ ሙሴ በሞተ ጊዜ መሞቱን ሳያዩ እስራኤል እንዳለቀሱት ነቢዩ ኤርምያስም ስለ እስራኤል ጥፋት እንዳለቀሰ በከበረው ጻድቅ በአባታችን ሞትም እንደዚሁ ሆነ። እነርሱም በውጭ እያለቀሱ ሳሉ ልጁ ጽጌ ድንግል የአባታችን የአራን ድንግልን በድን በጻድቃን ልብስ ገነዘ። እርሱ ከሕማሙ ጊዜ ጀምሮ እስከ ሞቱ ጊዜ ድረስ አልተለየውምና። እነርሱም አባታችን አራ ድንግልን ከገነዘ በኋላ ዋይ ዋይ የሚሉትንና የሚያለቅሱትን እንዲህ አላቸው፣ እንሆ እኔ አባቴን በዚህ ቦታ አቀብረዋለሁ። እርሱም ሳይሞት የመቃብሩን ቦታ አሳይቶኛልና እንዲህም ብሎኛል፣ ልጄ ሆይ በምሞትበት ጊዜ በዚህ ቦታ አቅበረኝ። በልባቸው ጥርጣሬን ሳያስገቡ በቃል ኪዳን ቢያምኑ ለብዙ ሰዎች የሚበቃ በረከቴን እንዳታጣ ወደ ሌላ ቦታ አትወሰደኝ። እርሱም ሳይሞት እንደዚህ በሚለ ጊዜ እኔ ደግሞ እንዲህ አልኩት፣ እኔ በዚህ ቦታ አቀብራለሁ በምልበት ጊዜ ማን እሺ ይለኛል? ብዙዎች ዘመዶችና ወንድሞች በሞት ቀን መጠው ሬማ በምትባለው ደሴት እንቀብረው ዘንድ በርንን እንውሰድ ይላሉና። ይህንም ብለው ነገራቸውን አይተውም፣ ነገር ግን በልባቸው ያሰቡትን ይፈጽማሉ። እከለክላቸውና ይህ ነገራችሁ አይሆንም እላቸው ዘንድ እኔ ማን ነኝ? እነርሱ ከኔ ፈጽመው ይከብራሉና። እኔም እንዲህ ባልኩ ጊዜ እርሱም እንዲህ አለኝ፣ ስጋዬን ወደ ሌላ ቦታ እንወስዳለን የሚሉትን እሻ ትበላቸው፣ እኔ ባሳየው ቦታ ቅበረኝ እንጂ መቃብሬ በገዳም ይሆን ዘንድ እግዚአብሔር እንዳዘዝ አውቃለሁና። ብዙዎች መነኮሳትና መነኮሳያትም አስከረኔን እየጠበቁ በእኔም እየተማጸኑ በገዳሚ ውስጥ ለብዙ ዘመን እንደሚኖሩ አስተውላለሁና ዘመዶችና ወንድሞችም ይህንን ከቃል በሚሰሙ ጊዜ ቃሌ የሐዋርያት ቃል ነውና እምቢ አይሉህም። ይህንም ሁሉ በሕይወት ሳለ ነገረኝ፣ እርሱም እንደነገረኝ እንዲሁ ሆነ። እርሱም ከነገረኝ አንድ ነገር እንኳ ሳይሆን የቀረ የለም። አባታችን አራ ድንግልም እንደነገረኝ እኔም እንዲሁ ነገርኳችሁ። የግዝት ሥራ እንዳያገኘኝ የሐሰት ነገርም እንዳይሆንብኝ ከነገረኝ አላስቀረሁም አላጎደልኩምም። የመዝሙር መጽሐፍ በእኔ ላይ የሐሰት ምስክሮች ስለቆሙ ሐሰትም የአመፅ ራስ ስለሆነ ለሚያሰቃዩ ሰዎች ሰውነት አሳልፈ አትስጠኝ ብሎ እንደተናገረ ሐሰት ከኃጢአት ሁሉ ይከፋልና። አሁንም አባቶቼ ሆይ እርሱ ራሱ በመረጠው ስፍራ አባቴን እንድቀብረው እሺ በሉኝ። የእግዚአብሔር መቅሰፍትም እንዳይመጣባችሁ ይህ ነገር አይሆንም አትበሉኝ። የእግዚአብሔርን ትእዛዝ በመተላለፍ የተቀሰፉና የሞቱ ብዙዎች ናቸውና እናንተም እንደ እነርሱ ትጠፋላችሁ። አባታችን አራ ድንግልም ከእግዚአብሔር ዘንድ የሚሆነውን ነገር አውቆ የተናገረውን ካላደረጋችሁ መቅሰፍት ከቤታችሁ አይጠፋም። ከዚህም በኋላ የሬማና የመጉና ማይበር አለቃ አባታችን ጽጌ ድንግል ከመናገር ዝም አለ። እነርሱም መልሰው ነገርን በጆሮአችን ሰምተናል አዳምጠናልም፣ ነገር ግን አባታችሁን ሰው በሌለበት ቤተ ክርስቲያንም በሌለበት ምድረ በዳ ቅበሩት ብትለን እሺ አንልም። ከገዳሙ አውጥተን ሬማ ወደምትባል ደሴት እንወስደዋለን። እርሷ ደብራችን ናትና በዚያም እኛ የምንቀበርባት ቤተ ክርስቲያናችን አለችና። እነዚህም ሰዎች ይህን ተናግረው የአባታችን የአራ ድንግል በድን ካረፈበት አንስተው በአልጋ ተሸክመው አንድ ምዕራፍ ወሰዱ። ከዚያም በደረሱ ጊዜ ኃይለኛና ድምፁ ከንፋሳት ሁሉ የሚያስፈራ አውሎ ንፋስ መጣ። የአባታችን የአራ ድንግልን በድን የተሸከሙ ሰዎች የደረሱባትንም መሬት በኃይሉ አናወጣት። ጫካዎችና ዛፎች ሁሉ እንጨቶችም ሁሉ ከነስሮቻቸው ተነዋወጡ። ተራሮችና ኮረብቶችም በዚያች ቀን ከነፈሰው ንፋስ ኃይል የተነሳ ተናወጡ። የሰማይ ኃይል ተነቃነቀ። በክረምት ወራት መብረቅና ነጎድጓድ ብልጭታም ሲጮህ እንደሚሰሙ ንፋሱ ሲጮህ በሁሉ ሀገር ተሰማ። ፍጥረታትም ሁሉ በየወገናቸው ታወቁ። ሰዎችም በድኑን ያነሱ ዘንድ ተሳናቸው፣ ሲወስዱት በመንገድ በድኑን ለማሳረፍ ባኖሩበት ዘንድ እምቢ ብሏቸዋልና። ሰዎቹም የአባታችን የአራ ድንግልን በድን ማንሳት ያልቻሉበት ምክንያት ይህ ነው፤ ከተጋደለባትና በውስጧ ተስፋውን ካገኘባት ከገዳሙ በቀር በሌላ ቦታ እንዲቀበር የእግዚአብሔር ፍቃድ ስላልሆነም ነበር። ነገር ግን የብዙዎች ታምራትና ድንቅ ስራዎች መደረግ የአባታችን አራ ድንግል የጽድቁ ነገር በዘመን ከሚቀድሟቸውና በእምነት ከእነርሱ ከሚጸኑ ተራኪዎች የገሉን ዜና በሚሰሙ ዘንድ እንዲታወቅ ነው። ይህንም የታምራትና የድንቅ ስራዎችን ነገር ከማየት የተነሳ ይቀብሩ ዘንድ በድኑን የወሰዱት ሰዎች ደነገጡ። አይምሯቸውም ከልቦናቸው እስኪጠፋ ድረስ ፍርሃትና መንቀጥቀጥ ያዛቸው። ሕይወትም እያላቸው አይምሯቸውን የዘነጉ ሆኑ፣ ሙታንም መሰሉ። እነርሱም የአባታችን የአራ ድንግልን በድን ከወሰዱት በኋላ ከድንጋጤ ብዛት የተነሳ ከመንገድ መልሰው ወደ ገዳማ ደረሱት። ይህም መደረጉ አባታችን በእግዚአብሔር ጸጋ ያወቀው የእግዚአብሔር ነገር ለልጁ ለጽጌ ድንግልም በምሞትበት ጊዜ በዚህ ቦታ ትቀብረኛለህ ብሎ የነገረውና እርሱም ከአባታችን አራ ድንግል አንደበት እንደሰማ ለእነዚያ ሰዎች የነገራቸው ነገር ሐሰት እንዳይሆን ነው። ወደዚያም በደረሱ ጊዜ አባታችን ከዚህ እቀበራለሁ ብሎ ባመለከተበት ቦታ ደቀ መዛሙርቱ ዘመዶቹና ወንድሞቹ መቃብር ቆፍረው
በውስጡ አቀበሩት። በዚያም ቀን የነበሩት ሁሉ ከዚህ በኋላ ዳግመኛ እንደማያዩት ስላወቁ አለቀሱ። ከዚህም በኋላ ዘመዶቹና ወንድሞቹ እግዚአብሔር ያደረገለትን ድንቅ ነገር እያደነቁ ወደ አገራቸው ሄዱ። ደቀ መዛሙርቱ ግን አስከሬኑን እየጠበቁ ቀሩ። በገዳሙ ውስጥ ለሚኖሩትም ዓመተ ጊዜ እመምኔት ሆነቻቸው። አባታችን ሐራ ድንግል ሳይሞት ከገዳሜ አትውጪ፣ ስራቸው እንዲህና እንዲያ ከሆነ ከዚህ ሀገር ሰዎችም ጋር አትቀላቀይ፣ ነገር ግን እስከምትሞችበት ጊዜ ድረስ በገዳሜ ኑሪ ብሎ አዟታልና። እርሷም አባቷ እንዳዘዛት ወደ እርሷ የሚመጡትን ሁሉ እያሰባሰበች በገዳሙ ውስጥ ኖረች። ከተቀበረም በኋላ በአባታችን ሐራ ድንግል መቃብር ውስጥ ብዙ ታምራትን አየች። በመቃብሩ ዙሪያ ብርሃን ይበራ ነበርና የጽድቁ መዓዛም እንዳማረ ሽቱ ይሸት ነበር። ንጹሕ የሥጋ ሁለንተናም ባረፈበት ክቡር የመቃብር አልጋ ላይ እንደ ውድ ሽቱ ነበርና ጻድቃንም በተቀመጡበትና በቆሙበት ሙተው በተቀበሩበትም ታምራትንና ድንቅ ሥራዎችን ያደርጉ ዘንድ ልማዳቸው ነውና እንደ እነርሱም አባታችን ሐራ ድንግል ከሞቱ በፊትና ከሞቱ በኋላ ታምራትና ድንቅ ስራዎችን አደረገ። ከሞቱም ጀምሮ እስከ ዛሬ መንፈሳዊ ልደትን ከእርሱ በጸጋ የተወለዱትን ወንዶችና ሴት ልጆችን ይጠብቃቸዋል። ዓመተ ጊዜ የተባለች ይች ልጁም ስታገለግለውና ከፍቃዱ ሳትወጣ ኑራ ሚያዝያ 27 ቀን ከዚህ ዓለም ድካም አረፈች። ወደ ዘላለም ሕይወትም ሄደች። ከዚህም በኋላ በገዳሙ ውስጥ መቃብሩን የሚጠብቁ መነኮሳትና መነኮሳያት አኖረ። እስከ ዛሬም ድረስ ከገዳሙ ሰው አላጠፋም። ከእንግዲህ ወዲህም ሰማይና ምድር እስኪያልፉ ድረስ ሰው ከገዳሙ አይጠፋም። የአባታችን ሐራ ድንግል የገድሉ መጽሐፍ በዚህ ተፈጸመ። ጸሎቱና በረከቱ የረድኤቱ ሀብትም ከሁላችን ጋር ለዘላለሙ ይኑር አሜን።